ጤና ይስጥልን። ሰላም ነው? ዛሬ የኩራት ቀን ነው። በኩራት ነው የምናወራው። የምን እንትን በጣም በከፍተኛ ኩራት ነው የምናወራው። ሙሐመድ ሰላም ነው? እስማኤል ሰላም ብያለሁ። እንዴት ነህ? ህዊ የድሮ ኩራት አይሰራም፣ አዲስ ኩራት ነው። ኪያ ጀሚላ ሰላም ብያለሁ። ሀዊን ሩክታዊት ፌቪ ሶል በጣም ሰፊ ሰው ጽፈሃል። ኩራት ያስፈልጋል። ልቅን እየተበደሩ በኩራት ሆድ ሆድ የተራበ ሰው ይኮራል። ያልገባኝ እኔ አሁን ስርበኝ እንኳን ኩራት። ትጂ ሰላም ብያለሁ። ቀነን ሰላም። ሄ ሄ ጽፈያትን ታወራች ጡመን ታይል እኮ ነው አብሮ ውስጥ ጡማ ምን አደፍ እንድም ጡመ ዜ አትፈያት ኩራት ጥሩ ነው። ስለ ልቦናው ምናምን ግን አያምርም። አሁን እኛ ኩራት ከኛ ውጭ ማንም ያ የለ። እኛ እንደውም አንዳንዱ ነገር እንደውም ተንፈስ ብል ደስ ይለኛል። ይሄ ኩራት ምናምን በኢትዮጵያዊነት ኮራለሁ ምናምን እሱ ነገር አንድ ደግሞ የማፈር ቀን እሳ ብኖር አንድ የማፈር ቀን ከሰባቱ ቀን ውስጥ የእፍረት ቀን የመሸማቀቅ ቀንም ያስፈልጋል እኮ። እኛ እንደ ጉዶች ነን እኮ አይመስላችሁም? አንድ የእፍረት ቀን እንደኛ የተቧጨቀ የለ፣ እንደኛ እርስ በርሶ የተፈነቃቀለ የለ። እንደኛ እንደው ይሁን እኔ ያው ኩራት አልቃወምም። እዚህ ለው ደጋፊ እንደሆነ መጠን ያው ቀንደኛ ተቃዋሚ አልሆንም። ኩራቷ ብዙም ባትዋጥም ኩራት ያ በኩራት ነው ዛሬ ማውራት ራሱ። ዛሬ ስልክ ራሱ ስደወል ብዙ እያነሳው አይደለም። ለምን የኩራት ቀን ነው። ሳውራ ራሱ በጣም ኮራ ብዬ ነው፣ ጀነን ብዬ ነው። ኩራት አይፈቀድም አይደለ? ኩራት ትዕቢት፣ ኩራት ትዕቢት፣ ትምክት። አሁን የትዕቢት ቀን ደግሞ በመወጣጠር የምንሄድበት ቀን የኩራት ቀን። የገባው ሰው አለ ግን ከስር የዳቦ ዋጋ ንረት ህዝቡን እያስጨነቀ ነው ይላል ቲቪ። ከላይ ደግሞ የሆነ ካፕሽን አይቼ ነው። ከላይ ደግሞ ከላይ የብሔራዊ የኩራት ቀን ይላል። ከስር ደግሞ በዋጋ ንረት በዳቦ ዋጋ ንረት ህዝቡ እየተሰቃየ ነው የሚል ደግሞ ከስር ዜና ይተላለፋል። የእኛ ሀገር እኮ ተምታቷል ብዙ ነገር። ኩራት አይሆንም። ራት እባክሽ ቁርስም የለም። ምን ሳዳ ምን ቁርስ ራት ውስጥ እሺ፣ በእንቅልፍ ይሸወዳል። ቁርስ ምን አባ ይደረጋል? እስኪ ቁርስ እንዴት ይደረጋል? እኔ ያልገባኝ ያው ደግሞ የረሀብተኛ ሰው እንዴት ይኮራል? ተበዳሪ እኔ ያልገባኝ ተበዳሪ ይሸማቀቃል እንጂ እንዴት ይኮራል ነው። ተበዳሪ ባየ ቁጥር ሸምቀቅ ነው የሚለውና ደግሞ ኩራት በጨለማ ውስጥ ኩራት ማብራት የለም ኩራት ነው። ግን ብድር ውስጥ ነን፣ ኩራት ላይ ነን። እንደው ጥሩ ነው እንዳልኳችሁ ጥሩ ነው። ይሄ ያው እኔም ዛሬ በኩራት እንዳወራ እድል ሰጥቶኛል። የኩራት ቀን በመሆኑ ብዙዎቻችሁን ሰላምታ የማልመልሰው የኩራት ቀን ስለሆነ ነው። ሰላም ብትሉም በኩራቴ በተፈቀደልኝ የኩራት ቀን መሰረት በማድረግ ብዙም እንደበፊቱ ሁሉንም እየተከታተልኩ ሰላም ማለት ግዴታ አይለብኝም። ቀኑ የኩራት ቀን ከመሆኑ የተነሳ ማለት ግን ድሃ ቢኮራም እንደው መጽሐፍ ቅዱስ ውስጥ አንድ ይላል፣ በጣም ምርጥ ምክር ድሃ ጋር አለ ግን ሰሚ የለም ይላል። ምክር እንኳን ሰሚ የለም አይደለም ኩራትህን የሚያይ ማለት ኩራትህን የሚያይ ቀርቶ ብትመክር እንኳን ድሃ ከሆንክ ሰሚ የለም። ሀብታም ዝም ብሎ ብስቅ እንደ ምክር ይወሰዳል፣ እንደ እንትን ይወሰዳል። በቃ የዓለም አቀፍ ምክር ነው። የሀብታም ሳቅ ራሱ ምክር ነው። የሀብታም በቃ እያንዳንዱ እንቅስቃሴ አገራዊ ነው። ድሃ ኮራ አልኮራ፣ ተጀነንክ አልተጀነንክ ቢላ የትነ ያ ኩራት ቀን ነው ዛሬ። ኩራ በቃ ዝም ብለህ ኩራ፣ ብርብህም ኩራ፣ የታባ ኩራ፣ በቃ በአድዋ ኩራ፣ የዛሬ ስንት መቶ ዓመት ኩራ በቃ። እና ድሃ በህልሙ ቅቤ ባይጠጣ እንትን ይጨርሰው ነበር ይባላል። እንዲሁ አልፎ አልፎ ባንኮራ ምን እንሆን ነበር? ራቡን አንችለው፣ መፈናቀሉን አልቻልነው፣ ዘረኝነቱን አልቻልነው፣ ብሔርተኝነቱን አልቻል፣ መገዳደል
ወይ ጉድ! በጣም ታሪካዊ ነን እኮ በጣም ታሪካዊ ነን። የእውነት ጭያን ያ ያ ጫልቱ ያ ብር ካለ ብር ካለ ስታስነጥሽ ምክር ነው የሚባለው። ሰው ሀብታም መሆን ጥሩ ነው። ሀብት ደግሞ ብር ብቻ አይደለም ነገሩ፣ ያ ብልጽግና ይባላል። በጤና በበልጸግ በማህበራዊ ኑሮ በፋሚሊ በገንዘብ ገንዘብ ደግሞ ዋናው። እና እንዴት አያችሁ የዛሬውን የኩራት ቀን የኢትዮጵያ ብሔራዊ ኩራት ቀን እንዴት አያችሁ? ምን አድርገን ነው ግን የምንኮራው? ምን አሳካና ነው የምንኮራው? ድህነትን ድል አረግን፣ ልዩነትን ድል አረግን፣ እኩልነት መጣ፣ ሰፈነ፣ ዴሞክራሲ ተጥለቀለቀ፣ ተረጋጋን፣ መፈናቀል ቀረ፣ ዳቦ በቃ ለሁሉም ተዳረሰ። ስለዚህ እኔ አሁን የኩራት ቀኑን ከመቃወም ይልቅ አንድ ቀን ደግሞ ተጨምሮ አጉሜ ከሚሆን የሚቀጥለው ዓመት ላይ አንድ የመሸማቀቅ ቀን፣ የማፈር ቀን፣ ሰው ሁሉ አፍሮ እንደው ምንድን ነው ይሄ የመደበቅ ቀን። ሰልፍ በሰልፍ እኮ የመጨረሻ ነን። ያቺ የመሸማቀቅ ቀንም ያስፈልግናል፣ አይመስላችሁ? በእውነት እስቲ ከኩራት ጎን ለጎን ደግሞ ውርደትም ያስፈልግ ውርደትም ያስፈልጋል። ወራዶችም ነን፣ እውነት ለመናገር እኛ ኢትዮጵያውያን ወራዶችም ነን፣ ሰነፎች ነን። በቃ የሚያኩረን ነገር አለ? አዎ፣ የሚያሳፍርም ነገር አለ። በጣም ወራዶች ነን፣ በጣም ሰርተን ያልበለጸግን ነን፣ የማንከባበር ነን፣ የማንቻቻልም ነን። ሌላኛው ገጽታችን ይሄ ነው፣ የማንደማመጥ ነን፣ አንድ አይደለም፣ የማንሰማማም ነን። ክሩ አይደለም የእውነት የሚያኮራን ብዙ ነገር የለም። ከሚያኮራን ነገር የሚያሳፍርን ነገር ይበልጣል። በዚህ ዘመን ውስጥ በዓለም ላይ ዓለም በደረሰበት ቦታ ዛሬም ገበሬዎቻችን በበሬ ነው የሚያርሱት። በጣም እናሳፍር ነን። ዛሬም የመጠጥ ውሃ የለም። በጣም እናሳፍር ነን። ዛሬ ዳቦ ብርቃችን ነው። በጣም እናሳፍር ነን። ዛሬም እንገዳደላለን። በጣም እናሳፍር ነን። ዛሬም እንገፋፋለን። በጣም እናሳፍር ነን። እኛ የሰው ልጅ መብት እኩልነት የሌለባት ሀገር ናት። ዛሬም እናሳፍራለን። ቤተ ክርስቲያናት ይቃጠላሉ፣ መስጊዶች ይቃጠላሉ፣ ሰው ይገደላል። ኩራት በኢትዮጵያ እውነት ኩራት፣ ልዩ ኩራት ይሰማኛል። ኢትዮጵያዊ በመሆኑ ልዩ ኩራት፣ ኧረ አሜሪካዊ በመሆኑ ልዩ ኩራት የሚሰማው ኢትዮጵያዊ እዚህ ምኖረ በኢትዮጵያዊነት የውሸት ዜና ላይ ሲቀርብ ብቻ ነው። ኢትዮጵያዊነት ኩራት ይሰማኛል፣ ከደሜ ውስጥ የማይወጣ ግና እዚህ እግራቸው እንዳይ እንደረገጠ ነው ሮጦ ወረቀት የሚቀይሩት። ባይሆን የሚያኮራ ታሪክ ለመስራት እንድጋ። በዓለም ፊት በልመና ነው ያለ ነው፣ በዓለም ፊት በድርቅ ነው ያለ ነው። ታሪካችን አልተለወጠም። ዓለም ብዙ ሄዷል። እኛ ታች ነን፣ እኛ ገና ነን። እንደ ሀቀቁን እቅጭቅጩን ተነጋግረን ነው መፍታት ካለብን። ምንም የሚያኮራን አባ ነገር የለም። በቃ የትላንትና ታሪክ ምንም በትላንትና ብር የሚያርስልን በአድዋ ምንም የምናመጣው ነገር የለም። በቃ ኮራን ይኸው አንድ ፉንድ አልሆነ። ኮራን ስንት ዓመት በአድዋ ኮራን፣ ሸለልን። በቃ የአባቶቻችን አል ግን ምንም አልፈየን። አንድ እንኳን መሆን አልቻል። ዴሞክራሲ እንኳን ማምጣት አልቻል። ቀርዬ ስለ ኩራት እያወራው የኩራት ነገር ፊት ይነበባል። እያረሩ መኩራት፣ እየተራቡ መኩራት፣ በበሽታ እየማቀቁ መኩራት፣ ጤና ጣቢያ በሌለበት፣ የትምህርት በሌለበት፣ መንገድ በሌለበት ኩራት ኩራት። እስቲ ኩሩ። አንድ ፕሮጀክት አባይ እንኳን መጨረስ አቅተን ኩራት እንላለን። የብሔራዊ ኩራት ቀን የብሔራዊ ውርደት ቀን ነው የሚያስፈልገው ለኛ። በቃ ለአርባ አምሳ ዓመታት ከመገዳደል ያልወጣ ሀገር የብሔራዊ ኩራት ቀን። ምግብ ችግር ባልሆነበት ዘመን፣ ውሃ መጠጥ፣ ንጹህ ውሃ መጠጥ ችግር ባልሆነበት ዘመን የኩራት ቀን ነው። በዓለም እኮ ሰው ለመኖሪያ ቤት በሌለበት፣ ምግብ በሌለበት ሀገር፣ መብራት በሌለበት ሀገር፣ ጤና በሌለበት ሀገር ከሁሉ አልፎ ተከባብረን መኖር ባልቻልንበት ዘመን፣ ሰው በሀገሩ በሚፈናቀልበት ዘመን፣ ለስልጣን ሰው ሰውን በሚገልበት ዘመን፣ በወራት ውስጥ
እግዚአብሔር አይኩራት ከምላለ ጥሩ ነው። በተስፋ መቁረጥ ጥሩ ነው። ግን ደግሞ እውነተኛ መሆንም ጥሩ ነው። እውነተኛ ከሆነን አንድ ቀን እንጨምርና የመፍራ የማፈረንም ቀን የመዋረድንም ቀን አንዳንዴ የመሸማቀቅ አንዳንዴ እኮ ሐቁን ተቀብለን ስንሸማቀቅ ነው ለመስራት የምንነሳው። መራብ ካላሳፈረ፣ ምግብ ማጣት ካላሳፈረ፣ ጤና እናቶች መውለጃ አጥቶ መሞት ካላሳፈረ፣ መገዳደላችን ካላሳፈረ ታይቶ የማይታወቅ ወንጀል መስራታችን ካላሳፈረን መታረም አንችልም። ስለዚህ ሐቁን እንጋፈጥና እቺን የኩራት ቀን እንድንም አለፈ አለቀ አይደል? የኩራት ቀን አለቀ አለቀ ነው ያ እስቴ ኮራችሁ ይኮራችሁ የሚያኮራ ስራ ሰርታችሁ ይኮራችሁ ቢያ ኩሪ በትበደም ባርገ ኩሪ ኩሪ ቀኑ ሳል ይበት ክራይ ካፍለሻል ይበት ክራይ ባስ ላይ የተጋፉ ኩራት የለም ባክሽ ምንም ኩራት የለም። ማብራት ጠፋ የተባለው ኩራት እኔ አላቅም። እውነት ገና በማክበር ላይ ነህ። እንዴት ነው እንትን ጫማ ደግሞ ጫጭሮች ኩራታችሁ አልተቻለም አሉ። እኛ እኮ ጫጭሮች አልተቻላችሁም አሉ። በቃ ይህን ኩራት ቀን ተጠቅማችሁ ትንሽ አለግባብ የሆነ በደል እየፈጸማችሁ ነው እየተባለ ነው። ስለዚህ ኩራታችሁን ቀነስ ቀነስ አሉ። እስቲ ስለ እንትን እናውራ። የኩራት ይሄን ያልካልን ይሄ እንደ እንትን ይመዝገብልኝ። አንዳንዴ የመሸማቀቂያ ቀን የሚያስፈልጋል የምትለዋን ለመጪ አመት ይመዝገብልኝ። እኔ ይመዝገብልኝ ይሄ የውርደት ቀን የሚከበርልኝ የውርደት የመሸማቀቅ ቀንም እውነት እኮ ነው ይሄ። እኔ እንደውም ይሄን ከቀልድ አይደለም የእውነት ነው የምላችሁ። አንዳንዴ የሚያሳፍርን ታሪክ ማክበር ጥሩ ነው። ተሸማቆ መመለስ ይቻላል። የውርደት ቀን፣ የመሸማቀቅ ቀን፣ የማፈር ቀን ይባላል። አባቶቻችን በሰሩት ነገር ማፈርም አንዳንዴ ጥሩ ነው። ናኔ ወያኔ በድል ወድቋል። የተወደቀ ወያኔ እየመጣልሽ ነው። ናኔ ወያኔን መጣል አያኮራም። እውነት ለመናገር ወንድማችን ነው ወያኔ። ጣሊያንን ብንጥል አሁን የራስሽን ወንድም በመግፋትሽ ብዙ ጥሩ ነው፣ ግን የሚያኮራ አይደለም። የሚያሳፍር ነው። አሁንም ማለት ለኔ ወያኔ የሰራው ነገር የሚያሳፍር ነው። ትንሽ ጠብቁኝ። ወያኔን እመጣለሁ እንደ ለሱ ነው እንደ ኩራት ቀን የተባለው። ይቅርታ በጣም ወያኔ እኔ ያው ደርግን ማሸነፍ አያኮራም። ወያኔን ማሸነፍ አያኮራም። ኃይለ ሥላሴን ማሸነፍ አያኮራም። ወንድም ወንድሙ ላይ ያደረገው ነገር አያኮራም። ባይሆን ታሪኩ ያሳፍራል ማለት ነው። እንደዚህ ነገር መፈጠሩ ያሳፍራል። የሚያኮራው ጠላትን ስናሸንፍ፣ ድህነትን ስናሸንፍ፣ ማለት ወራሪን ስናሸንፍ ያኮራናል። ግን እርስ በርሳችን ያደረግነው ነገር ያው የኛው ጉድ ነው። ስለዚህ የሚያኮራን አይደለም። ከዛ ውጪ ያ ሰለሞን ወያኔም አልወደቀም እኮ ወደቀም ይባል አልወደቀም። ያው ትግራይን ይዘው እየመራ አይደለ ያ ግን ያው ኮርስ ስልጣኑን ያጣው ምርጫ ካልመጣ እያለን እንደው ምርጫ እንደሚያሸንፍ እርግጠኛ ሆኖ በክልሉ። ስለዚህ ያው የኛው ይሄ የኛው በኛው በዛ ምክንያት ከሆነ እንደውም አግባብ አይሆንም። የኩራቱ ምንጭ በዛ አይመስለኝም። እንደታከለውማ ኢንጂነር ታከለው እና ዶክተር አብይ ያሰቡት የእንትን ስነ ልቦናውን መገንባት የሰውን ስነ ልቦና መገንባትን ነው። ባለፉት ታሪኮቻችን እና አድዋን ምናምን ለማንሳት ነው የሚመስለኝ። ጥሩ ነው እሱም እሱን አንስተንም ብናከብር እኔ ደስ ይለኛል። ግን ብዙ አመት አከበርን የሚያኮራ ነገር ሳንሰራ ግን በተሰራው ስራ እየኮራን እኛ ደግሞ የሚያሳፍር ስራ እየሰራ ነው። ስለዚህ አንዳንዴ ስራችንን መለስ ብሎ መገምገሙ ጥሩ ይመስለኛል። ያ ናኒ ወያኔ በድሎናል እኮ መበደልማ በድሎናል። ግን ስለዚህ የኩራት ቀን እንለውማ ቤተሰብ ውስጥ አንድ ወንድም ወይ አንድ እህት ወይ አንድ እናት ብትበድል የኩራት ቀን አትይም። ያን በደል የቤተሰብ ነገር ያው መለስ ብሎ የኛው ነው። ብቻቸውንም አልበደሉም ባይዘ ወይ አብረው ከኛው ከሁሉም ነው
የበደሉ ሰው እነሱም ደግሞ የኛው ናቸው። ሰው ብዙ ይሄን ያለው ጫዊ ኃይል አይደሉ ጫዊ ኃይል እኔ እንደዛ ላይ የዛሬ ቶፒክ እንዴት ታያችሁ የሰነዶሱን የመግለጫዎችን መለዋወጥ ሰነዶሱ መግለጫ አጥቷል አድራጅ ኮሚቴ መግለጫ አጥቷል እዛ ምንድነው የምትጠብቁት ከዚህ በኋላ ምንድነው ለኔ የምችለው የምለውን መስማት ፈልጌ ነው ዛሬ እኔ ደስ ስምለኝ የነበረው ከመግለጫ ቀደመው ቢግባቡ ነበር ምኞት ነበረኝ እውነት ለመናገር ጸልይም ነበር አድራጅ ኮሚቴውም ሐሳቡን ይዞ ይቀርባል ሰነዶሱም ሐሳብ ይዘው ይቀርባሉ ከዛ በኋላ በስምምነት አልቆ ይወጣል አልቆ ጨርሶ ይወጣሉ ነው አንፎርቹኔትሊ ያለው ነው ያ በጣም አሳዝኖኛል ለት ለመናገር ማለት ነው ችግር መፈጠሩ መጥሩ ባይሆንም ግን ከተፈጠረ በኋላ ችግሮች ይፈታሉ በቃ ቤተክርስቲያን ነገር ተመልሶ እዛው ያልቃል የሚል እምነት ነበረኝ በቃ በሚፈቱት መንገድ ፈተው ይጨርሳሉ የሚል ነበርና አሁን ያሰውከው ያለው ከዚህ በኋላ ምን ሊሆን ይችላል ምን ሊፈጠር ይችላል ሰነዶሱም አውግዟል አድራጅ ኮሚቴም ደግሞ መግለጫ አውጥቷል ከዛ ምን ነው የሚጠብቁት ምን ሊሆን የሚችለው ሐሳብ መስጠት የሚችል ሰው ካለ ትንበያው መስጠት የሚችል ሰው ካለ ወይ ደግሞ ሪፍሌክሽን ያለው ሰው ካለ ለውይይት ክፍት ይሆናል የኔ አታያለኝ በሚመስለኝ ሰነዶሱ ያወጣው መግለጫ ይገዛል ህጋዊ እሱ ነው የሚሆነው ከዛ ውጪ በዛ ሰነዶሱ ህጋ ሊመራም የሚል የራሱን እርምጃ ነው የሚወስደው በኦርቶዶክስ ስም ግን ብዙ መንቀሳቀስ አይቻልም ህጉም አይፈቅድም ሶ የመጨረሻው ኦርቶዶክስን በሚመለከት የመጨረሻው ግዢ የሚሆነው የሰነዶሱ ውሳኔ ነው ሶ መንግስት ያን ውሳኔ ይከተላል ከዛ ውጪ አልፈልግም የሚል ሌላ አዲስ የተቀራረበ ሃይማኖት ድርጅት ነው መክፈት የሚችለው ፍርድ ቤት ሲቀርቡ ይሄ ነው ሊወስን የሚችለው በግድ እዚህ ውስጥ አሁን ኦሮሚያ አደራጅ ኮሚቴን ነው አታደራጅም ከነሱ ጋር ለነሱ መገዛት አለብኝ የሚልግ የለም ግን ደግሞ በኦርቶዶክስ ስም እንቀሳቀሳለሁ ካለ ደግሞ የኦርቶዶክስን የሰነዶሱን ውሳኔ ደግሞ የማክበር ግዴታ አለበት ያን ማያከብር ከሆነ ሊትራሊ ከድርጅቱ ይለያል ማለት ነው በህግ ፊት እንደዛ ነው የሚመስለኝ እኔ ደው አከባቢም የተፈጠሩ ነገሮች ላይ ውሳኔ ሲሰጥ ያየሁት እሱን ነው ሶ ሌጋሊ ከኦርቶዶክስ ይለያሉ ማለት ነው አደራጅ ኮሚቴዎቹ ወይ ሌላ ስም ወይ ደግሞ ተቀራራቢ ስም ይዘው ሌላ የእምነት ተቋም ነው መመስረት የሚችሉት ምክንያቱም ወሳኙ የመጨረሻው አካል በስምምነት ካልፈታ ይሁን ተገንጥሎ የሚወጣት እርምጃ ያ ባይሆን ነበር ደስ የሚለኝ እኔ ማለት ነው እስኪ ካላይ ላስገባ ስልኬን አዙረ ገባ ያ ዳዊት በፍርድ ቤት ይፈታል ግን ፍርድ ቤት የሚወስነው ሞስት ፕሮባብሊ ፍርድ ቤት የሚያጸድቀው የእንትን ነው የሰነዶሱን ነው የሚያጸድቀው ከቱም ፍርድ ቤት በራሱ ህገ መንግስት አይደለም የሚያጸድቀው ሚዳኛው በቸርቿ በቤተክርስቲያኒቷ መተዳደሪያ ደንብ ነው ሶ በቤተክርስቲያኒቷ መተዳደሪያ ደንብ የመጨረሻው አካል የወሰነው ውሳኔ ከመተዳደሪያ ደንቡ ውጪ ካልሆነ ከላይ ስልክን አዙረው ፕላስ ደግሞ ሮቴሽን አለው አድርግ ሮቴሽን አለው ካላረክ አይቀበል ሮቴት አድርግ ስለምትጠቀም ነው አሁንም ይላከለ ነው ሶ መሰረታዊ የሆነ የሞከርኩ ነው አስተቀበል አድንግ እያለ ነው የከለከልኩ አስመሰልክኩ ሶ ላ እሺ ስልክህን አዙረ ተቀበል ካልሆነ ዶክተር ሰለሞንን አስገባለሁ አይሰማም መርሜ ቮይስ አሁን ሳይሰማ ኦኬ ኦኬ ድምጽ አሁን ሳይሰማ ነው ዶክተር ሰለሞን ቁጥር ስለኝ ምልክስተኛ አንተ ላስገባ ካላይ ስልኩን አላው አላረክም ቴንክ ዩ ሰለሞን ሰለሞን እየተቀበልኩ ነው
እና ታንክ ዩ በጣም ፍርድ ቤት መሄዳቸው አይቀርም። ፍርድ ቤት ከሄዱ በኋላ ፍርድ ቤት የፍርድ ቤት ውሳኔ ብዙ ጊዜ ጥሩ አይደለም። ሄይ ዶክተር ሰለሞን ይቅርታ፣ ትንሽ ጨለማ ነገር ነው መሰለኝ ያለሁበት። አይ ጥሩ ነው። እንዴት አለ? ሰላም ነህ? እግዚአብሔር ይመስገን። እንዴት ነህ አንተ? አድማጮችም ተመልካቾችም ደህና ናቸው ብዬ አስባለሁ። ሰላም ሰላም። ድምፅ ያሉ ነው? ድምፅ አንተን ነበረ። ቀደም ብለውም እኔ ሳልገባም አንተን ድምፅ ይሉ ነበር። አሁን ይሰማል እያሉ ነው። ያ እኔ ጋር ግን እየሰማሁ ነበር። እና እንትኑ ያው ነገሩ የኩራት ቀን የሚል ነበረ የጀመርከው መግቢያ ነች፣ ዝም ብሎ ማሟሻ። አዎ አይ ቲንክ አዲስ አበባ አካባቢ ይሄ ኩራት ቀኑ በደንብ እየተካሄደ ነው ያለው። አንድ የሰማሁት ምንድን ነው አቤ ጽፎታል፣ ቶሞካ ቡና ኢትዮጵያውያን በሙሉ መጥተው በነፃ እንዲጠጡ ፈቅዶላቸዋል ዛሬ። እና በሚደንቅ መልኩ መስቀል አደባባይ በጣም በጣም ደምቋል። አይ ቲንክ ይሄ ኩራት የሚለውን ቃሉን ብቻ በኩራት ተመለከት ነው እንጂ ኩራቱ በኢትዮጵያዊነት ነው። በኢትዮጵያዊነትህ ከኮራ ዝቅ ብለህ ወደ ጎሳ ወይም ወደ ዘር ፖለቲካ የምትገባበት ምክንያት አይኖርም። ግን አሁን የሚያኮራ ኢትዮጵያዊነት አለን እንደ የሚያኮራን ነገር ላይ ያለ ነው ነው ባለህ ነገር የኢትዮጵያዊነቱን ስላላደመቅነው ነው እንጂ እውነት ደሱ ኢትዮጵያዊነት የሚያኮራ ነገር ነው። በጣም እኔ ኩዌስችን እያደረኩ ያለሁት ዶክተር ሰለሞን ኢትዮጵያዊነት ማለት እንግዲህ ሀገር ነው። ኢትዮጵያ ሀገር ነች፣ አሜሪካም ሀገር ነች። እንደ ሀገር እኛ እየተራብን ነው፣ እንደ ሀገር እየተጠማን ነው፣ እንደ ሀገር በዘር እየተከፋፈል ነው፣ እንደ ሀገር እየተገዳደልን ነው። እንደ ሀገር አመታትን 40 ምናምን 60 ምናምን አመት ዲሞክራሲ ማምጣት አልቻልንም። ከዓለም መጨረሻ ነን። እንደ ሀገር ምንድን ነው የሚያኮር? በ21ኛው ክፍለ ዘመን እንደ 18ኛ ህዝቦች እየኖርን በበረሃ ሰው እያለቀብን ወደ ሰው ሀገር በስደት እየኳተን ገንዘብ እየለመን የሚያኮራ የሰው ስብዕናን የሚያዋርድን ሁሉ ነገር እየደረሰብን እኛም እያደረግን ሰው ከለመነ፣ ሰው ከታመመ፣ ሰው ከተራበ፣ ሰው ከታረዘ፣ ሰው ከተሰደደ ምኑ እንደሚያኮራ አላውቅም። እንደ ሀገር ምትሃታዊ የሆነች ኢትዮጵያ ካልሆነች እኔም ማቃት ኢትዮጵያ አሁን የወጣሁባት ኢትዮጵያ አሁን የማያት ኢትዮጵያ ምኗ ነው የሚያኮራ? እውነት ለመነጋገር እንደው የወደፊቱን ምን ሰራትን ኢትዮጵያ አስበን እንኩራ ካላለም በስተቀረ ማለት ነው። አዎ ደሳለኝ ያልካቸው ነገሮች ሀቅ ናቸው። በፍጹም የሚካድ አይደለም። ፊት ለፊት ያገጠጠ ነው። በጣም በጣም በርካታ ምን የመሳሰሉ ወጣቱ ልጆቻችን ከሀገር እየተሰደዱ አይ ቲንክ የዕለት ቁርሳቸውን እንኳን ለማሸነፍ በሚል በረሃ ውስጥ በባህር ውስጥ እየተበሉ ያሉበት አገር ልጆች ነን። ግን ይሄን ሀቅ መርሳት ሳይሆን ለዚህ ከዚህ ነገር ውስጥ ለመውጣት መፍትሄ ሊሆን የሚገባው መፍትሄ ሊሆን የሚችለው ምን አለ መንገዶች አሉ። አሁን የዘረዘርካቸው ነገሮች ሁሉ ከዛ ውስጥ መውጣት እንችላለን። ተያይዘን እጅ ለእጅ ተያይዘን መውጣት እንችላለን። ከበፊት የነበረው ግን አሁን አገራዊ ቤዚክሊ ኢትዮጵያ በቅኝ ግዛት ያልተገዛች አገር መሆኗ ወደፊት ያለውን ነገሮች ሰርተን ታሪካችንን ብናስተካክል በደንብ ሊያኮራን የሚችል ነገር አለ እና በጎ በጎ የሆኑ ነገሮች አሉን። ምንም ነገር ተስፋ የለም። ኢትዮጵያዊነት በጣም አደጋ ነው፣ ኢትዮጵያዊነት በጣም ጨለማ ነው ከተባለ እኮ ደሱ ከኢትዮጵያዊነት ሰዎች ምንድነው መሆን የሚፈልጉት? መሸሽ ነው። ወደ የጎሳው ይሸሻል። ምናልባት ይሄ ኢትዮጵያዊነት በፍጹም ሊሻሻል የማይችል ነገር ነው፣ ሊያኮራም የማይችል ማንነት ነው። ስለዚህ ሌላ ማንነት ልፈልግ። አነስ አነስ ያሉ ማንነቶች ኦሮሞነት፣ አማራነት፣ ጉራጌነት፣ ሀዲያነት፣ ከምባታነት እነዛን ነገሮች ልፈልግ፣ እነሱን ላጠናክር፣ ይሄ ኢትዮጵያዊነት በጣም አዋራጅና ዝቅተኛ ነው ወደሚለው ተስፋ ቆርጦ ወደማይጠቅም ነገር ውስጥ ወዳነሰ ነገር ውስጥ መግባት ይመጣል። አሁን ግን እያደረግን ያለ ነው እየታየ ያለው ጨርሰን ያደግን አይደለም፣ ወደዛም ወሬም አልደረስም። ከነ ችግሮቻችን ኢትዮጵያዊነት ግን ሊያኮራን ይችላል። በጣም ጥቂት ከሰራን፣ ከተባበርን፣ ኢትዮጵያዊነታችንን ብቻ መሰረት ካደረግን
በማንኛውም ድብቅ ማንነቶች ካልተንቀሳቀስን፣ አገር ካልከፋፈልን፣ ሌላውን ህዝብ በጎሳው ዝቅ አድርገን ካልተሳደብን፣ ኢትዮጵያዊነት ሊፋፋ ሊለመልም የሚችል አገርን ደግሞ ለማሳደግ የሚችል ማንነት ነው የሚል ከዛ ነገር የመነጨ ይመስለኛል። ሰዎች በኢትዮጵያዊነታቸው አሁን ለምሳሌ ደሱ አሁን ሁላችንም የምናውቀው አሁን የአማራ ፖለቲከኞች ቅርብ ጊዜ የሚያወሩበት ነገር አለ። ምንድን ነው የሚሉት? ኢትዮጵያዊነትን አጥብቀን ስለያዝን እኛ እንደ አማራ ተጠቃን፣ ኢትዮጵያዊነት አስጠቃን፣ ኢትዮጵያዊነት ኩራቴ ነው ከማለት ወርደው ዝቅ ብለው ወዴት ሄዱ? ኢትዮጵያዊነት ያስጠቃን ነው። ትንሽም እውነት እኮ አላቸው ዶክተር ሰለሞን። ተጠቅተዋልም እኮ እውነት ለመናገር ተጠቅተዋልም፣ ግን አስጠቅቷቸዋልም ኢትዮጵያዊነት ነው። ያ በኢትዮጵያዊነት ምክንያት ተጠቅተዋል ዶክተር ሰለሞን። ኢትዮጵያ ጠንካራ ብትሆን አማራ 7 ዓመታት ዋጋ ከፍለዋል። ቆየኝ፣ ኢትዮጵያዊነት ጠንካራ ቢሆን አማራ ይጠቃል? አሁን እሱን ነው የሚልኮ፣ እሱን ነው የሚልኮ። እኛ አሁን ዶክተር ሰለሞን አንተን ሀሳብ አግኝቻለሁ። ወደ ዘረኝነት ከመውረድ በኢትዮጵያዊነት ኮርተን እንመለስ ነው። እኔ ግን ኩራቱ ቀን ይሁን እሺ፣ እንደው ኢትዮጵያዊነትን እንኳን በትክክሉ አልተቀበልንም። እንኳን መኩራት ይቅርና ለምሳሌ እዚህ አሜሪካ ነገር በአሜሪካዊነት የሚደራደር የለም፣ ጥያቄ አይደለም። አሜሪካዊነት ቅኝ አለመገዛታችን ጥሩ ነው፣ ግን ኢትስ ናት ቢግ ዲል። እንደው እውነት ለመናገር በቅኝ ተገዝቷል ሀገር፣ ግን ዓለምን ከመምራት አላዳ ነው። የማንሰራ ከሆነ የማናድግ ከሆነ የማንለወጥ ከሆነ የማንሰለጥን ከሆነ የማንከባበር ከሆነ ቅኝ አለመገዛታችን አንደኛ፣ አሁን ሊትራል እየተገዛን ነው። ከተበደርክ ቅኝ ተገዝተሃል። ፖሊሲ ሽጠ ነው ገንዘብ የምታገኘው፣ ተዋርደ ነው ገንዘብ የምታገኘው። እየተከፋፈልን ኢቨን ኢትዮጵያዊነትን እንኳን በጋራ አገር እንኳን በጋራ መጥራት በማንችልበት ሰዓት የአገር ኩራት ቀን ካወጅን ጥሩ ነው፣ ግን የውርደት ቀንም ያስፈልገናል፣ የመሸማቀቅ ቀንም ያስፈልገናል። በታሪኮቻችን ካልተሸማቀቅን፣ ካልታመምን፣ ካላፈርን በስተቀር መማር የምንችል አይመስለኝም። እንደው ዝም ብለው በሀገሬ ኮራለው ምናምን ብዬ ዝም ብዬ አራጎራው ካልኩኝ አልፈታነውም ችግሩን። ትክክለኛ መንገድ ዛሬ ከዛሬ 20 ምናምን ዓመት ይልቅ ዛሬ ኢትዮጵያዊነት አደጋ ውስጥ ነው ያለው። ከዛሬ 40 ዓመት ይልቅ ዛሬ በጣም እንደ ህብረተሰብ በጣም እየወረድን ነው የመጣን ያለ ነው። በዚህ ሰዓት ላይ ስለ ኩራት ሳይሆን እንደው ስለ ማፈር፣ ምን የሚያኮራ ነገር ሰራን በዚህ 40-60 ዓመት ውስጥ? በዚህ በ40-60 ዓመት ውስጥ ምን የሚያሳፍር ሀገራዊ ነገር ሰራንና በፖለቲካ ምን አቺቭ አረግንና በማህበራዊ በኢኮኖሚ ምን ጠብ አደረግንና ነው በአደባባይ ወጥተን ኩራት የምንለው? ዳቦ መግዛት አቅቶን፣ እናት ማሳከም አቅቶን፣ ውሃ መጠጣት አቅቶን። ማን ነው እነሱ ነገሮች እኮ በፍጹም የተካዱ አይደሉም። አሁን የምትለው የምንድን ነው? ከኩራት ቀን ውጪ ሌላ ቀን የእፍረት ወይም የሀፍረት ቀንም የሚለው ነገር አይ ቲንክ እሱም ሊረዳን ይችላል። ምክንያቱም ያሉብን የራሳችንን ኢንዋርድ የውስጣችንን ኢቫሉዌት የምናደርግበት ነው፣ ሰልፍ ኢቫሉዌሽን ውስጥ የምንገባበት ሁኔታ ነው። አሁን ይሄ ኩራት የሚለው አንተ አሁን እያነሳ ያለው ችግሮቻችንን ደብቆ መድኃኒት እንዳይገኝለት መፍትሄ እንዳይገኝለት ዝም ብሎ ባዶ ኩራት ውስጥ ያቆየንና መፍትሄ እንዳንገኝ ያደርጋል ነው። በዛም አንግል ማየት ይቻላል። ስለዚህ ያን ቀን ደግሞ ምናልባት ሰልፍ ኢቫሉዌት የምናደርግበት ራሳችን የምንገመግምበት ቀን መፈጠር፣ እሱም ደግሞ ደግፋለሁ። እሱ በጣም አስፈላጊ ነው። አሁን አንዳንዴ ይሄ የውሸት ራሳችንን ቆልለን ምንም ያሉብንን ችግሮች ደብቀን ልክ እንደ ሰጎን አሸዋ ውስጥ ጭንቅላቷን ደፍና ሌላ ሰውነቷን ውጭ እንዳደረገችው እንደ ሰጎን እንዳንሆን ውስጣችንን መገምገሙ በጣም ትክክል ነው፣ አስፈላጊ ነው፣ አምነበታለሁ። በሌላ በኩል ደግሞ ደሱ አሁን አገራችን ውስጥ የገባው በሽታ ከኢትዮጵያዊነት የመሸሽ አደጋ በጣም ተጠናውቷል። እኔና አንተ ከምንመጣበት ከደቡቡ ክፍል ከኢትዮጵያዊነት ውጪ ምንም አልማማም የለንም። አሁን ዛሬ ግን እየተነሳ ያለው ትንንሽ ማንነቶች ውስጥ ሰው እየተወረወረ እዛ ውስጥ እየገባ ነው። እነዛ ትንንሽ ማንነቶች ምን ያህል ስትሮንግ ሆነን ይህንን ያለብን ችግሮች እንድንወጣ ያግዘናል? እንዴ መጨመር፣ መስፋት፣ ማደግ እኮ የሚቻለው ህዝብ ለህዝብ እጅ ለእጅ ስትያያዝ መሰለኝ። ያንን እየሸሸን እየሄድን ነው ያለ ነው
ኢትዮጵያዊነት ከነክፋቱ አሁን የዘረዘርካቸውን አጉልቶ በማውጣት ከኢትዮጵያዊነት እየተሸሸ ነው በሚል ነው። እና ትንሽ አንድ የሆነ ማስታወሻ ጽፌ ነበረ። ኩራቱን ማድረጋችን ኢትዮጵያዊነትን ጎላ ማድረጋችን ወደ ጎሳ ፖለቲካ እንዳንወርድ ያደርገናል። አሁን ቅድም ያልከው ትክክል ነው ብዬ ይሄ አማራነት ማን ነው? ኢትዮጵያዊነት አማራን አስጠቅቷል። ኢትዮጵያዊነት ሀዲያን አስጠቅቷል። ኢትዮጵያዊነት ከምባታን አስጠቅቷል። ይሄ የሚለው እኮ ምንድን ነው? እኛ ራሳችን ኢቫሉዌሽን ላይ ምናልባት ከኩራት ቀኑ ኢቫሉዌሽን ቢቀድም ቆንጆ ነው እንዳልከው፣ ራሳችን ኢቫሉዌት ብናደርግ እውነት ሀቅ ኢትዮጵያዊነትን በደንብ አጉልተን ሰርተንበታል ወይ? ኢትዮጵያዊነት ችግር አልነበረውም ወይ? ኢትዮጵያዊነት ውስጥ ብሔረሰቦችን አሳንሰን ዝቅ አድርገን አልተመለከትንም ወይ? አንዱን ጎሳ ከሌላኛው አሳንሰን የመመልከት በሽታ፣ አንዱን ብሔረሰብ ብቻ ሳይሆን ሁላችንም የዛ በሽታ ተጠቂ አልሆንም ወይ የሚለውን ገምግመን የሥራ ባህላችንን አይተን የሥራ ባህላችን ዝቅተኛ መሆኑን ኢቫሉዌት አድርገን ወደ ኩራቱ ቀን ብንመጣም ያግዘናል። ይህንን ኢቫሉዌሽን ሰልፍ ኢቫሉዌሽን የሚለውን እደግፋለሁኝ ደሱ። ወደ ዋናው ውይይታችን ምን ያሁን እዚህ ሀገር ከመጣሁ በኋላ አንድ የተረዳሁት ነገር ዶክተር ሰለሞን፣ በብዛት ኢትዮጵያውያን እዚህ ወረቀት ቀይረው ነው የሚኖሩት፣ ዜግነት ቀይረው ማለት ነው። አንድ ወዳጅ ከሳውዲ አረቢያ የሚኖር ነው ምን አለኝ፣ ዜግነት ከዜግነት ይልቅ ብሔር ይበልጣል አለ። ለምን ስለው ብሔሬን አልቀየርኩም ዜግነቴን ግን ስንቴ ቀይሬ ያለዋል። እና ዛሬ ኢትዮጵያውያን ብሔራቸውን መቀየር አልቻሉም፣ ዜግነታቸው ግን ቀይራሉ። አንደኛው ዜግነት መቀየሩ ራሱ የሚሰጥ ነገር አለ። ሁለተኛው ደግሞ እዚህ ሀገር የሚኖሩ ኢትዮጵያውያንን በብዛት 99.9% አሜሪካንን እንደ ነፍሳቸው ሲወዱ ነው ማየው። እኔንም ብጠይቀኝ አሁን ወዳታለሁ፣ ብዙ ዓመት ኖሬ አይደለም የምወደው፣ ቅኝ ስላልተገዛች አይደለም የምወደው። ሀገርን መውደድ ለመውደድ የግድ ያለፈ ታሪክም አያስፈልግም። እውነት እንደውም ኢኮኖሚውን በትክክል ሰው እንዲበላ ብታደርገው ኖሮ፣ እንዲጠጣ ብታደርገው ኖሮ፣ ትምህርት እንዲያገኝ ብታደርግ ኖሮ፣ ዲሞክራሲ ብትሰጥ ኖሮ፣ ታሪክ ኖረም አልኖረም ሀገሩን የሚወድ ይሆናል። ስለዚህ እኔ የኢኮኖሚ ችግር መፍታት ብንችል መደመር ብንችል መከባበር ብንችል እንደው ኩራቱን ምኑን በቃ አሁን አንተ ካናዳዊ ኢትዮጵያ ውስጥ የሚኖሩ ካናዲያንስ ኢትዮ ካናዲያንስ እንዴት ሀገራቸውን እንደሚወዱ ለግራ በጣም በቃ ማለት ሀገር ራሱ ያው ወደ ሰልፊሽነስ ሊወስድ ይችላል። ግን እኔ ያው ያንተን ሎጂክ በሚገባ አውቃለሁ። አሁን ባለበት ሁኔታ የተረፈችው እሷ ስለሆነች እንግዲህ እንደ ሀገር ለመቀጠል ሀገራዊ ነገር ላይ እንኩራ፣ ከሰፈር እንውጣ ወደ መንደር እንምጣ የሚል ያስፈልጋል። ግን ሪል ዲል በጣም ዲፕ የሆነ ብዙ ችግሮች አሉብን። ላለፉት ከአባት ከአያቶቻችን ጀምሮ ያልተሰሩ የተቆላለፈ የቤት ስራዎች አሉብን። እነሱን ስራዎች ሰርተን ተደራድረን ፖለቲከኞች ቁጭ ብለው ተደራድረው ይሄን ችግር መፍታት እንጂ በዚህ ብቻ የሚፈታ አይመስለኝም። እስቲ ወደ እንትን እንሄድ፣ በዚህ ብቻ ወደዛ እንሄዳለን። እኔም እገባለሁ። በጣም ባጭሩ አንድ ነገር ማየው ብዙ ጊዜ የኔ ጸባይ ብዙ ጊዜ ነገሮችን ችግሮችን አይና የዛ የችግሩ ራሴ መፍትሄ አካል መሆን ነው የምፈልገው፣ መፍትሄ ማምጣት። ብዙ ሰዎቻችን አሁን ስህተት የምናደርገው ችግሮችን በሌላ ሰው ማስታከክ ነው። በደርግ ላይ ልናስታከክ እንችላለን፣ በወያኔ ላይ ልናስታከክ እንችላለን። ምን ግን ዛሬ ሁላችንም የመፍትሄ አካል የችግር አካል ሳይሆን አገራችን ኢትዮጵያ እውነትም ደሃ ሀገር ናት። እውነትም በቴክኖሎጂ በሁሉም ነገር ወደኋላ የቀረች ሀገር ናት። ለዚህ ደግሞ እጅ ለእጅ ተያይዘን ይችን ሀገር ሁላችንም የማውጣት የሁላችንም ኃላፊነት፣ የዶክተር አብይ ብቻ ኃላፊነት አይደለም፣ የኦሮሞ ዲሞክራቲክ ብቻ አይደለም፣ የኢዜማ ብቻ አይደለም፣ የነ ኢትዮጵያ ሶሻሊስት ፓርቲ የነዛ የምንጠቅሳቸው ሰዎች የነሱ ብቻ ኃላፊነት አይደለም፣ የሁላችንም ኃላፊነት ናት። አገራችን ደግሞ ድሃ ስለሆነች ልንጠላት አንችልም፣ አይገባም። ድህነቷን ማላቀቅ ከቴክኖሎጂ አሜሪካን፣ ካናዳ፣ አውሮፓ ምናምን ያገኘናቸውን ቴክኖሎጂዎች፣ እውቀቶች ወደዛች አገር ለማሸጋገር ቶሎ ቶሎ በርትተን መስራት ነው ያለብን። እነ ህንድና ቻይና የት እንደነበሩ እናውቃለን። ቴክኖሎጂውን ከአሜሪካ ወስደው ነው የአሜሪካ ዩኒቨርሲቲዎችን በሙሉ የተቆጣጠሩት የህንድና የቻይና ፕሮፌሰሮች ናቸው። እነዚህ ሰዎች ናቸው ቴክኖሎጂ ወስደው አገራቸውን ያሳደጉት። እስከዛሬ ወደ አገራችን እንዳንሄድ እንቅፋት የነበረብን ለብቻው የያዘው ወያኔ ነው። ወያኔ ተደምስቷል፣ ወያኔ ተደብቋል እንበሉት፣ ወያኔ ተሸሽጓል እንበሉት፣
ግን ዛሬ ዶክተር አብይ እዛ ቦታ ላይ እድሉን ያመቻቹ ስለሆነ እጅ ለእጅ ተያይዘን ኢትዮጵያውያን በፍቅር መያያዝ አለብን። መፍትሄ አካል ሆነን በደንብ መስራት አለብን። የጀመርነው የኢትዮጵያ ኦርቶዶክስ ጉዳይ ልክ አንተ እንዳልከው እኔም ሁለቱም በኩል በይቅርታ ጉዳዮቹን አይተው ይታረቃሉ፣ አንድ ላይ ሆናሉ የሚል በጣም ፖዚቲቭ የሆነ ምልከታ ነበረኝ። በማግስቱ መጥተው እነ ማናቸው ቀሲስ በላይ ይቅርታ ሊጠይቁ ወይም የቀረውን ነገር ሊጨርሱ ቀጠሮ ከያዙ በኋላ በማግስቱ የተደረገውን የአባቶችን ስብሰባ የሲነዶሱን የኢትዮጵያ ሲነዶስ የኢትዮጵያ ኦርቶዶክስ የመጨረሻው ከፍተኛው ባለስልጣን አካል የስልጣን አካል ሲነዶሱ እና ያ ሲነዶሱ ላይ መጥተው ጉዳያቸውን ጨርሰው የመተማመን ነገር እዛ ውስጥ መስራት ሲገባቸው 95% ተስማምተናል ብለው በቪኦኤ ሁሉ መግለጫ ከሰጡ በኋላ ለዛች ለቀረች 5% በማግስቱ ሲነዶሱ ጋር መመለስ ነበርባቸው። ለዛች የተቀረችዋን 5% ለመጨረስ ያቺን 5% ለመጨረስ ወደኋላ ያሉበት ማታ ከስብሰባው ከተለዩ በኋላ እና ቤታቸው ከገቡ በኋላ እነዚህ ወገኖቻችን ምን አገኛቸው? እነ ቀሲስ በላይ ምን አገኛቸው? ምን አጋጠማቸው? ማን ሌላ ነገር መከራቸው? ለምንድን ነው ትላንትና የነበረውን ሐሳባቸውን ዛሬ የቀየሩት የሚለውን መልስ አላገኘሁለትም። ያንን ባያደርጉ ኖሮ እኔና አንተ ስንጸልይ የነበረው ስንመኝ የነበረው የእርቅ ነገር ይከናወንና በሁለቱም በኩል የነበሩት ዘረኞች ጥልን የሚፈልጉ ኦርቶዶክስ ቤተክርስቲያን እንድትወድቅ የሚፈልጉ በዛውም የኢትዮጵያን ውድቀት እንደገና አንተ ቅድም ከተቀስከው ውድቀት የባሰ ሌላ ውድቀት ለመጨመር የሚፈልጉ የ360 የነሪዮት እና የነ ምናምን ጉዳዮች በነ ጀዋርም በኩል የሚተነተነው የዘረኝነት ነገሮች እነዚህ ወደ ደስታና ወደ ፈንጠዝያ ባልገቡ ነው። እርቅ ቢመጣ ሰላም ቢመጣ አንድነት ቢመጣ ኢትዮጵያ ኦርቶዶክስ ማን ትሆናል? አሁን ወገኖቻችን እኔ እናንተ ኦርቶዶክስ አይደለንም ከተለያየ ሃይማኖት እንመጣለን። እኔ ድምጻችን ይስማ ብዬ የሙስሊሞቹ ስም ያጠፋ ስሙ ባለፈው ዮናታን እንደገለጸው ያለ ስማቸው ስም ተሰጥቶ እንደ አሸባሪ ተብለው ኢትዮጵያ ውስጥ በሚጨቆኑበት ጊዜ እኛ የድምጻችን ይስማ የሰዎችን ፎቶግራፍ ይዘን ቲሸርት ሰርተን በካናዳ ምናምን ባሉ አደባባዮች እየወጣን በኢሳትም በተለያዩ ነገሮች እየተናገርን እነዚህ ሰዎች አሸባሪዎች ሳይሆኑ ለእምነታቸው የሚታገሉ ሰዎች ናቸው ብለን ስንገልጽ ነበር። አሁንም ኢትዮጵያ ኦርቶዶክስ እንደዚህ አይነት አደጋ ውስጥ ስትገባ እኔም ጴንጤው ሌላው ሙስሊሙ ኢትዮጵያን የሚወዱ እውነት ነው ይሄ ነገር ትክክል ነው እባካችሁን ኦሮሚያ ላይ በኦሮሚኛ ቋንቋ ይሰበክ ይቀደስ፣ ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን አንድነት መፍረስ የለበትም ብለን ድምጻችንን ማሰማት ግድ ነው። በቃ ግድ ይለናል። ለሙስሊሙ ሲሆን ተናግረናል፣ ለኦርቶዶክስም ሲሆን ደግሞ ያንኑ ዓላማችን አንድነት የሚለውን ነገራችን እናንጸባርቃለን። ስለዚህ አሁን አንድነት የሚያጎድፍ ስራ በነ ቀሲስ በላይ አማካኝነት ተሰርቷል ባይነኛው። ለምን ለዛች 5% በማግስቱ መመለስ ነበርባቸው ደግሞ? ምክንያቱም አንድነታችን እንዳይጠፋ ተመካክሮ በጥርጴዛ ዙሪያ ላይ ለመጨረስ። ስለዚህ ሲኖዶሱም ምናልባት ያን መግለጫ ሊያስተላልፍ ይገባል ምናምን ብሎ ሊያስቡ የሚችሉ ሰዎች ሊኖሩ ይችላሉ። ለምን ሌላ አንድ ቀን ደሞ ጭማሪ አልሰጡም የሚሉ ሊኖሩ ይችላሉ። ግን ሲነዶሱ ደግሞ በጣም ብዙ የትላልቅ አባቶች ጉባኤ ነው፣ የኦርቶዶክስም የበላይ ነው። ስለዚህ ያ ሲነዶስ ላወጣው መግለጫ እኔ ራሴን አስገዛለሁ። ወድጄም ባይሆን ሰላም ያመጣልን ባልል እንደዚህ ያመጣልን ባልል፣ ግን ሃይ ኮርት ስለሆነ የኔም ቤተክርስቲያን ባለመሆኑ ለዛ ሌላ አማራጭ ለዛ ቤተክርስቲያን ላመጣላቸው አልችልም። ቢኮዝ ነን ኦፍ ማይ ቢዝነስ እዛ ቦታ ላይ የቤተክርስቲያኗን አንድነት የቤተክርስቲያኗ ከፍተኛ አካል ያስቀመጠውን ነገር ከመቀበል ውጪ ሌላ መስመር ሄጄ እንዲህ ነው ብዬ ያንን ሲነዶስ ያን ከፍተኛውን አካል ልኮንን አልችልም። ያ ትክክለኛው እሱ ነው ዶክተር ሰለሞን ማለት እኔም የማምነው በቃ በዛ እምነት ውስጥ አብሮ ያ ተዋህዶ ትክክለኛ ነው አምንበታለሁ ብሎ እዛ እምነት ውስጥ የገባ ሰው እንግዲህ የመጨረሻው ውሳኔ መቀበል ግዴታ አለበት። በውስጥ ሌላ ትግል ለሌላ ጊዜ ሊያደርግ ይችላል፣ ግን የመጨረሻ ነው። አይ ቲንክ ከሲነዶሱ የሚበልጥ አካል ያለ አይመስለኝም። በመንፈስ ቅዱስ የሚመራ ነው። የመጨረሻው ወሳኝ ሰጪ ክፍል ነው። ግን ጥያቄውን ያነሱት ሰዎች አልተቀበሉትም። አሁን
ሰው ምንድነው የምትጠብቀው ነው። እኔ አንዱ ከባድ የሚያደርገው እሱ ነው። ያ የመጨረሻው አካል ወሰነ። እነሱም ትንሽ ጊዜ ቢቆዩ ጥሩ ነበረ፣ ግን የሚያምኑትን ያደረጉት የመጨረሻው ውሳኔ ነው ያ። እንግዲህ እነዚህ ደግሞ ለዛ ውሳኔ ራሳቸውን አላስገዙም። ሰው ምንድነው ሊሆን የሚችለው? ምንድነው የምትጠብቀው አንተ? ቢያስገዙ ጥሩ ነበረ። ወይ ደግሞ እነዛም አባቶችም ችግሩን በውይይት ቢፈቱ እዛው ቤት ውስጥ እኛም ጋር ባይመጣና ቢፈታ ጥሩ ሳይሆን ቀረ። አሁን መግለጫ አወጣ ከሰነዶሱ፣ የመጨረሻው መግለጫ ነው። መንግስትም ያን መግለጫ ነው የሚያከብረው። ፍርድ ቤቱም ሲሄዱ ፍርድ ቤቱም ያንን ነው የሚያከብረው። ከቤተ ክርስቲያኒቷ ደንብ ውጭ ኢሌጋል ነገር ስለመሆኑ ማረጋገጫ እስካላገኘ ድረስ የመጨረሻ ውሳኔ ነው የሚጸናው። ኤክስፔክት ማድረገውም እሱ ነው። ፍርድ ቤትም ቢሄዱ ቢከሱ በቃ የቤተ ክርስቲያኒቱን ለቀው እንዲወጡ፣ ንብረቶቹን ለቀው እንዲወጡ፣ ምን ማለት ያህል እርምጃ እንዳይወስዱ ነው ሊያዝ የሚችለው። እነዚህ በነዚህ በቀሲስ በላይ በኩል የሚመራው ደግሞ አካል አልተቀበለውም ውሳኔው። ውጤቱ ምን ሊሆን ይችላል? በሀገር በሚመናን ደረጃ በሀገር ደረጃ ምን ሊያመጣ ይችላል ታስባል? ምን አለ መሰለህ፣ ምን እንደሚያመጣ እንግዲህ ለመተንበይ ብዙ ነገሮችን ማየት ይፈልጋል ነገሩ። ልዩነት እኮ ምንም በቃ በተጨባጭ ኢትዮጵያ ኦርቶዶክስ ተዋህዶ ኦሮሚያ ላይ በኦሮምኛ መቀደስና በኦሮምኛ በማስተማር መጽሐፎቹን በማዘጋጀት ስራ ጀምሬያለሁ። ችግሩ መኖሩን አውቄ ለማስተካከል እየሞከርኩኝ ነበረ፣ ግን ያስተካከልኩትና የሄድኩት ርቀት ትክክል አይደል፣ በቂ አልነበረም። የተፈጠረውም ችግር አለ፣ እናንተ ቀሲስ በላይ የምታወሩት ችግር አለ ብለው በችግሩ ተማምነዋል። በችግሩ 100% ተማምነዋል። እንደገና ደግሞ ታስታውስ እንደሆነ የዲያቆን ዳንኤል ክብረት ለትክክለኛ ጥያቄ የተሳሳተ መፍትሄ ነው ያለው እና መፍትሄው የኦሮሚያ ቤተ ክህነትን የዘር አደረጃጀትን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ አስገብቶ የትግሬ ቤተ ክህነት፣ የአማራ ቤተ ክህነት፣ የሀዲያ ቤተ ክህነት፣ የኦሮሞ ቤተ ክህነት እየተባለ ማስገባት ይሄ መፍትሄ አይደለም፣ የተሳሳተ ነው ከሚለው በስተቀር ችግሩ መኖሩን ተማምነዋል። 95% ተስማምተዋል። አሁንም እቺ የቀረችዋን 5% ለማስተካከል የኔ ምኞት ምናልባት የካቶሊካዊት ቤተ ክርስቲያን ትሁን ወይንም የኢትዮጵያ የምእመናን ጉባኤ የሌሎችንም የፕሮቴስታንቱንም የጨመረ የሃይማኖት እንደዚህ አይነት የሙስሊሞችንም የጨመረ እንደዚህ አይነት አስታራቂ ቡድን ያለችዋን የቀረችዋን 5% መታረቅ አለባችሁ። በዚህ አይነት ሁለት ኢትዮጵያ ኦርቶዶክስ ቤተክርስቲያን ወደ ሁለት ስትሰነጠቅ ማየት አንፈልግም የሚሉ ሰዎች እና አባቶች ቶሎ እነዚህን ሁለቱን አካላት መልሰው ለዛች ለ5% ማገናኘት ቢችሉ ምኞቴ ነው። አሁን መልሰው ለዛች ለ5%። ከዛ በተረፈ ግን እኔና አንተ ወይም ሌሎች አክቲቪስቶች፣ ሌሎች ፖለቲከኞች ይሄንን ጉዳይ ታረቁ ከሚል መልእክት ውጪ አልፈን አንደኛው ይሄ ነው ሀቅ አለው ሌላኛው በዳይ ነው ብለን የምንተነትነው ነገር ከግራም ከቀኝም ቢመጣ ጉዳዩን ያባብሰውና የኢትዮጵያን አንድነት አደጋ ውስጥ ይጨምራል። ሌሎቻችን ከዛ ውስጥ ዞር ብለን የሚያስታርቃቸውን ኃይል ልክ አሁን እኔ እንዳሰብኩትም ይሁን ሌላ አይነት አማራጮችን ብንፈልግ፣ ምናልባት መንግስት ሃይማኖት ውስጥ አይግባ የሚል ነገር ስላለ ምናልባት ከዚህ በላይ እነ ጠቅላይ ሚኒስትር ቢሮ እነዚህን ሁለቱን አካላት ለማስታረቅ ምናምን ይመጡ ይሆናል። ግን እንደዛ ከሚሆን ይልቅ ሌሎች አማራጮች ቢፈለጉ የተሻለ ነው ብዬ አስባለሁ። ያንን እመኛለሁ። ከዛ በተረፈ ሁላችንም ስንጽፍ በኃላፊነት እንጻፍ። በቤተ ክርስቲያን ጉዳይ የተነሳ አንዱን ዘር በሌላው ዘር ላይ በመጥፎ በጠያፍ የሚሳደቡ ሰዎች እያዳመጡ ነው ያሉ፣ በኃላፊነት ቢሰማቸው ጥሩ ነው። ኢትዮጵያ በእውነት ጤነኛ ሀገር፣ ቅድም እንዳልከው ጤነኛነት ብዙ ይጎለናል። አንዱን ጎሳ ሌላኛው ጎሳ ዝቅ አድርጎ ሲመለከት የከረመባት ሀገር ናት። ያንን አመለካከት አሁን ዛሬ እኛ በዚህ አደግን የምንለው አሜሪካ፣ ካናዳ፣ ፈረንጅ ሀገር ብዙ ዲሞክራሲን ያየነው ሰዎች ሰውን በጎሳ ለይተን ስንሰዳደብ የምንውለው የምንጽፋቸው ነገሮች በጣም ይሄንን ነገር ያባብሳሉ፣ እንትን ይላሉ። ስለዚህ እንደኔ ሙስሊሞችም ጴንጤዎችም ይሄ የኦርቶዶክስ ጉዳይም ቢሆን የኢትዮጵያም ጉዳይ ስለሆነ ታረቁ የሚል መልእክት ብቻ ከማስተላለፍ ያለፈ ነገር ውስጥ እንዳንገባ አደራችሁ እንላለን።
ታንክ ዩ ሶ ማች ዶክተር ሰለሞን፣ በጣም ጥሩ እና ሰፊ ሐሳብ ነው ያቀረብከው። አሁን ሰላም እርቅ እንዲወርድ እኔ የምኞት ነው። በጣም ነው የማመሰግነው። አመሰግናለሁ። ተባረክ ደሱ፣ ኦል ዘ ታይም የምታደርገው ለሀገር ተባረክ። እሺ እሺ፣ ታንክ ዩ ሶ ማች። ሌላ ሐሳብ የምታቀርቡ ከሆነ ትንሽ ጨበር ጨበር አድርጋችሁ ፈኒ ነገር ካለ በዚህም ደግሞ ልክ ዶክተር ሰለሞን ባለው ሐሳብ ስታችሁ ቅድም እንትን እያላችሁ ነው ብዙ ስለሚሄድ በድጋሚ እንድታሳውቁኝ። አሜን ሳባ መግባት የሚፈልግ ቅድም ቁጥር አስይዤ ነበረ። ሳይዳሰን ኦኬ፣ ሳይደሰን ሳይደሰን ያ ስልክህን አዙርና እንትን አለው አድርግ፣ ሮቴሽን አለው አድርግ። አይ ቲንክ ችግሩ እሱ ነው የሚመስለኝ፣ ሮቴሽን ነው የሚመስለኝ። ስልኩን ወደ ጎን አዙረው፣ ሮቴሽን አለው አድርግና ሞክራለሁ። ኦኬ ሞከርኩ ነው። በቃ አላወቅኩም፣ ካልሆነ አስወጣዋለሁ። አምን ኦኬ ቱሉ ጅበልታ የኦሮሞ ሀሳብ የአማራ ሀሳብ ከሚሆን የቤተ ክርስቲያኒቷን ሀሳብ ወይ ደግሞ የሚጠቅመውን ሀሳብ ማለት የሚጠቅመውን ሀሳብ ማራመዱ ነው የተሻለ የሚሆነው አይመስላችሁም? ለአንዱ የግድ ማድላት የለበትም። ለሁሉም የሚጠቅም ሀሳብ፣ ለሀገር የሚጠቅም ሀሳብ ቢሆን ማዕከል ያደረገ። ድምፅ በጣም ረብሻል ሮቤል። ደሳለኝ እንዴት ነህ? ሰላም ነው ወይ? እግዚአብሔር ይመስገን ሰላም ነው አልሐምዱሊላህ። ታንክ ዩ። በጣም ትንቀሳቀሳለህ፣ መቆም ትችላለህ ማውራት? አዎ እችላለሁ፣ በደንብ ማውራት እችላለሁ። አንድ ቦታ ልቆምና። ያ በጣም ይረብሻል እንትን እንቅስቃሴ። ኦኬ ኦኬ ኦኬ። ምን አለ መሰለ፣ አስገባሻለሁ ከዚህ በኋላ ሐሳብሽን ሰጥ። ደሱ ምን አለ መሰለ፣ እነኚህ ሰዎች እኮ ባለፈው ጊዜ መግለጫ ሲሰጡ ጥርት ያለ መግለጫ ነው የሰጡት። ምን አይነት ጥርት ያለ መግለጫ ነው የሰጡት? ችግሩን ተናገሩ። በወለጋ ውስጥ ምን እንደተፈጠረ፣ በሸዋ ውስጥ ምን እንደተፈጠረ፣ በኦሮሚያ ክልል ውስጥ ምን እንደተፈጠረ ተናገሩ። የሃይማኖት ነገር ደግሞ ሲሆን እኔ ትንሽ ልጅ ነበርኩኝ ደሳለኝ፣ መጽሐፈ ቁልቁሉ ብለው በኦሮመኛ ፕሮቴስታንቶች ያሳተሙትን መጽሐፍ ቅዱስ ሳይ ማለት ነው የተጻፈው በአማርኛ ፊደል ሲሆን ስታነበው ኦሮመኛ ነው የሚሆነው። ገባ? አሁን ፕሮቴስታንት ምን ያህል አፕሮች እንዳደረገ ወደ ኦሮሞ ህዝቦች ያስታውቃል። ህፃን ነበርኩኝ አልኩኝ፣ ላይክ ራሴን ላይክ አንደኛ ክፍል ወይ ሁለት ወይ ሶስተኛ ክፍል ተማሪ ነው ያየሁት ለመጀመሪያ ጊዜ። እና አሁን እነኚህ ሰዎች አነጋገራቸው ሌላ ሰው እንዳሰበው ይሄ የዘር ነገር ምናምን ሳይሆን አንድ ሃይማኖትን አንድ ህብረተሰብ በቋንቋው ካልመጣህበት እንዴት ስለ ራስህ ሃይማኖት ማስረዳት ትችላለህ? እኛ ሙስሊሞች ላይ ምን እንደነበረ ልንገር። አርባ አርብ ቀን ቁጥባ አለ። ቁጥባው በአረበኛ ነበር የሚደረገው እና ምን ላይ ተደረሰ? መጨረሻ ላይ እያንዳንዱ ሰው ቁጥባ በራሱ ቋንቋ እንዲደረግለት። ለምን? በሳምንት የአርብ ቀን ቁጥባ ማለት በሳምንት በተደረጉት አዳዲስ ነገሮችና የተከሰቱ ክስተቶችን በማስመልከት ህዝቡን የምትመክርበት ነው የአርብ ቀን ቁጥባ ማለት። ስለዚህ ህዝቡን ለምሳሌ ደቡብ ህዝብ ሄጄ በወላይታ ወይ ደግሞ በሀዲያ ቋንቋ ወይ በሲዳማ ቋንቋ የማላስረዳው ከሆነ አጠገቡ የተከሰተውን ነገር በአረብኛ ባወራለት አይገባውም። ለዛ በራሱ ቋንቋ ሳወራለት ይገባዋል ያ ሰው።
ትልቁ ነገር እዚህ ጋር ዋናው ፖይንት ሰው የረሳው ምንድነው? እነኚህ ሰዎች ኦሮመኛን ማስፋፋት ነው የፈለጉት ወይ ዘረኛ ለማድረግ ነው ሃይማኖቱን የፈለጉት ወይስ ሃይማኖቱን የማንም ዘር ተወላጅ ማንም ቋንቋ ተናጋሪ በራሱ ቋንቋና በራሱ አንደበት ገብቶት ያንን ሃይማኖት በትክክል እንዲከተል ነው? ይሄ ነው ሰው ያልገባው ነገር። እኔ የገባኝ ምንድነው ሲያስረዱ ኢቭን ምሳሌ በደቡብ በመናመን አንስተዋል። ስለዚህ ግልጽ ነው የነሱ አነጋገር። እንግዲህ ያው ሰው ነንና ክፋት ውስጣችን ከሌለና ለቋንቋ ለዘሮች ለአንዳንድ እንትን ጥላቻ ከሌለን በስተቀር እነኚህ ሰዎች ግልጽ አርግተው ነው ያስቀመጡት። ተጠሪነቱ ለሲኖዶሱ ነው፣ ተጠሪነቱ ለፓትሪያርኩ ነው ካሉ ዛሬም እኮ የሚያዛቸው ሲኖዶሱና ፓትሪያርኩ ነው አይደለ እንዴ? በሱ ስር ቢተዳደሩና እነሱ ናቸው የኛ አዛዥ ካሉ እኔ በእኔ በኩል እንደ አንድ ሰው የኦርቶዶክስን ሃይማኖት እያስፋፉ ነው እንጂ ሌላ ነገር ጥፋት እያጠፉ አይመስለኝም። ገባ? የኦርቶዶክስን ሃይማኖት ለኦሮሚያ ክልል ፕሮቴስታንት ውስጥ ድረስ እንደገባው እነሱ ለመግባት ፈልገው ነው። ለምን አሁን እነሱ ምሳሌ ካቀረቡት ውስጥ የሰው ልጅ እዛ ውስጥ ወደ ሌላ ሃይማኖቶች እንደተቀየረባቸው ነው ሲያወሩ የነበሩት። ከነ ምሳሌው ከነ ኤቪደንስ ነው ያመጡት የዛን ቀን። እና በዚህ ነው የማየው። እንደገና ደግሞ መንግስት ኦፍኮርስ ሃይማኖቶች መግባት የለበትም፣ ግን ሲኖዶሱ ደግሞ ምንድን ነው እነሱ የሚያስቡትን ራሳቸው ነው የሚያውቁት። ግን ከመግለጫው አንጻር ደግሞ ስናየው እንደዚህ ነው መሆን ያለበት ሳይሆን ሁለቱንም ሳይድ አይተው እነኚህ ሰዎች ለምንድን ነው እንደዚህ ያሉት? ተጠሪነቱ ምንድን ነው? አሁን እኮ መጀመሪያ የተባለው እኮ ሙሉ በሙሉ የኦሮሚያ ኦርቶዶክስን ከኦርቶዶክስ ገንጥለን የኦሮሚያ ኦርቶዶክስ እንትንላለን ብሎ ነው ሌላው ሰው ያወራው። ግን እንደዛ አይደለም። እነሱ ሲያስረዱን ደግሞ እኛ ተረዳን ምን እንደሆነ። መጀመሪያው አናደውን ነበረ። ኦሮሞ ነኝ አናደደኝ። ለምን እንዴት ኦርቶዶክስ ኦሮሞ ተብሎ ሌላ አይነት ነገር እንትን ይላል ብዬ ነበረ። ነገሩን ግን እንትን ጋዜጣዊ መግለጫ ላይ የሚያስረዱትን ነገር ስረዳ ግን ኢት ሜክስ ሴንስ። በጣም ግልጽ የሆነ ንግግር የተናገሩት እኛ የፈለግነው በሲኖዶሱ ስር የሚጠራ ሌላ መዋቅር በኦሮሚያ ክልል ውስጥ በነፃነት የኦሮሞን ሕዝብ ወንጌልን ሊያደርሰው የሚችል ነው የፈለግነው ካሉ እሱ ይስማማል። እሱ ይስማማል። ግን ለሱ ብቸኛው መፍትሄው ልክ ዳንኤል እንደጻፈው መፍትሄው የግድ በክልል መዋቅር መዋቅር ነው ወይ? ያም ከሆነ ደግሞ በኦርቶዶክስ አንታውን አንተ ሙስሊም ነህ፣ የሙስሊም የመጨረሻው የሃይማኖቱ ክፍል አለ ውሳኔን የሚሰጥ ምን ነው የሚባለው ስሙ መጅሊሶቹ ናቸው። መጅሊሶቹ ደግሞ እያንዳንዱ ክፍለ ሀገር ውስጥ መጅሊሶች አሉ። የዋናው መጅሊስ ተጠሪ ናቸው። አዲስ አበባ ላለው ተጠሪ ናቸው። ዋናው መጅሊስ ነው የመጨረሻ ውሳኔ የሚሰጠው። አዎ የመጨረሻ ውሳኔ የሚሰጠው የመጀመሪያው። ግን መብት ሰጥቷቸዋል። ምን አይነት መብት ነው የሰጣቸው መሰለ? ነገርኩ በፊት እኛ አካባቢ በኦሮመኛ ቁጥባ አይደረግም ነበረ፣ በፊት በአረበኛ ብቻ ነበረ። ግን ይሄንን ከእንትን ውስጥ አስገብተው ምን አሉ? ኦ በኦሮምኛ እነኚህ ሰዎች የምንነግራቸው አካባቢያቸው ውስጥ የተከሰተውን ነገር በአረበኛ ስንነግራቸው አይገባቸውም። ስለዚህ በኦሮምኛ መናገር አለብን። ገባ? ቁርአን ማንበቡን ሰላት መስገዱን በአረበኛ ነው የምንሰግደው፣ ቁርአኑ ስናነበው ማለት ነው። ግን ቁጥባው ላይ ምንድን ነው የተባለው? በሚያውቁት ቋንቋ፣ ማንም ሰው በሚያውቀው ቋንቋ እንትን ማለት አለበት። ዛሬ ኢትዮጵያ ውስጥ እስላም ያለበት ቦታ ባለው ህዝብ ብዛት በየአንዳንዱ ቋንቋ አርብ ዕለት ይሰበካል። በሙሉ ኢትዮጵያ ውስጥ በሙሉ ኢትዮጵያ አይደለም፣ በሙሉ ዓለም ውስጥ እያንዳንዱ ሰው በሚያውቀው ቋንቋ ነው የሚሰበክላቸው የአርብ ቁጥባ። ቁርአን ተፍሲር ተደርጓል። እሱ እኮ ችግር የለም ሮብ። እኔ አሁን የቋንቋው ከዚህ በፊትም አውርቻለሁ። በቋንቋ ማምለክ ይሄ ለቤተ ክርስቲያኒቷ መስፋፋት ትልቅ ነገር ነው። እየሰማን ያለ ነው ደግሞ አሁን ቤተ ክርስቲያኒቷ ይህን ነገር ተቀብላለች፣ እየሰራችም ነው። በቂ አይደለም ከተባለ በደንብ እንሰራለን ነው። ነገር ግን ጥያቄው ከዚህ ያለፈ ነው ነው ጥያቄው እየመጣ ያለው ጥያቄ የአስተዳደራዊ ጥያቄ ነው። መዋቅር፣ አንድ መዋቅር በዞን ደረጃ አንድ መዋቅር አለ፣ በፌዴራል ደረጃ መዋቅር አለ፣ መሀል ላይ የክልል መዋቅር እናስገባ ነው የእነ አቶ በላይ ጥያቄ። ቤተክርስቲያኒቷ ደግሞ ይሄን መዋቅር አላምንበትም እያለች ነው።
አላምንበትም ብትል አምንበታለሁ ብትል ኖሮ አሁን አድሚኒስትሬሽን የሆነን ጥያቄ ብታምን ኖሮ አንድ መዋቅር መጨመር ነው ብትፈልግ። አልፈልግም ካለች መዋቅሩን ከአንድ መዋቅር ዘለለች ከፌደራል ደረጃ በመንግስት ቤት በታች ከፌደራል ቀጥታ ከዞኖች ጋር ግንኙነት ማድረግ ፈልጋለሁ ክልላዊ መዋቅር አልፈልግም ብሎ ቢያደርግ ማለት ነው። ሶ እነ ቄስ በላይ ደግሞ ቀሲስ በላይ የሚፈልጉት ደግሞ ልክ እንደ መንግስት የፌደራል አደረጃጀት አለ፣ ከዛ የወረዳ የክልል አደረጃጀት አለ፣ ከዛ የዞን መሀል ላይ የክልሏ ስለተዘለለች ልክ እንደ መንግስቱ ይዋቀር ነው። ኢትስ ሜክ ሰንስ ጥያቄው ግን ቤተክርስቲያኒቷ የበላይ አካል የመጨረሻው የበላይ አካል ስነዶስ ነው የሚባለው። ሶ ቤተክርስቲያንን በሚመለከት የመጨረሻው ውሳኔም ያስተላልፍ በቃ የመጨረሻው አካል ይሄን ጥያቄ አልተቀበልኩትም ችግሩን አይፈታውም ብሎ ካለ እንደዛ ቤተክርስቲያን አማኝ ሁለት ምርጫ ነው የሚኖር። አንደኛው ጥለ መውጣት ነው። ምክንያቱም አንተ የምትፈልገውን ማስገድ ቤተክርስቲያን ሆነልህ ማለት ነው፣ ወይ ደግሞ መስጊድ ሆነ ማለት ነው። ሌላኛው አማራጭ ደግሞ ትገዛና ትቀበልና ውስጥ ደግሞ እንደገና የማሳመን ስራ አድሚኒስትሬሽን ስለሆነ የቃሮና ችግር የለብህም። የአድሚኒስትሬሽን እንደገና የማሳመን ስራ እንጂ እምብ ብለህ ወጥተህ መግለጫ መስጠት ለውጥ ያመጣል ብዬ አላምንም። በሌሎች ቸርቾችም ተሞክሮ ነበረ። መጨረሻው የሚያደርገው መለያየትን ነው። ስትለያይ ደግሞ የቸርቾችን ንብረት የቸርቹን ማህተም አርማን ቤተክርስቲያኒቷን መጠቀም አትችልም። ሌጋሊ ህግም የሚያውቀው መንግስትም የሚያውቀው የሲኖዶስ የሚለውን ነው። ሲኖዶስ ይህ ህገ መንግስታዊ ሳይሆን በጣም ትልቅ የሆነ የቤተ ክርስቲያንታን የራሷን የራሷን ህገ ደንብ ጥሶ ከሆነ ያን ፕሩፍ ካደረጉ ፍርድ ቤት ይፈርድላቸው ይችላል። ለምሳሌ ቀሲስ በላይ ፍርድ ቤት ሄደው በቤተ ክርስቲያናችን ደንብ መሰረት ይሄ ነገር ስህተት ተፈጽመዋል ካሉ ደንቡን ያገላብጠው የእኛን ህገ መንግስት አይደለም የሚያገላብጠው ዳኛው፣ የቤተ ክርስቲያኒቷን የመተዳደሪያ ደንብ ነው። ስለዚህ በመተዳደሪያ ደንብ እነ ቀሲስ ካሸነፉ ሊሆን ይችላል፣ ግን አይመስለኝም። እኔ በመተዳደሪያ ደንብ መሰረት አይደለም እየጠየቁ ያሉት፣ በመንግስት መዋቅር መሰረት ነው እየጠየቁ ያሉት። እና አሁን አንቀባበልም ማለቱ ወዴት ይወስዳል የሚል ነው እኔ እንጂ ኦልሬዲ ቤተክርስቲያን ወሰነችው በቃ አልቀበልም፣ ይሄ ጥያቄው ህጋዊ አይደለም አውግዛለች። ቀጥሎ ወደ ፍርድ ቤትም ሄደች ነው። እኔ ውጤቱን ፕሬዲክት አድርግ ብትለኝ ፍርድ ቤት ደው ዊን ያደርጋል፣ በጣም ሜጀር የሆነ ስህተት ካልፈጸሙ በስተቀር በህገ ደንቡ መሰረት። ሶ በሂደት ከኦርቶዶክስ የመውጣት ስራ ነው የሚጠብቅ ሊሆን የሚችለው ይመስል። ይሄን አንድ ሀሳብ ስጥና ሌላ ሰው አስገባለሁ። ያ እውነትህን ነው። እንደዛ አይነት ነገር ከሆነ እኔ በእኔ በኩል በሁለት መንገድ ነው ማየው፣ ልክ አሁን አንተ እንዳየኸው ማለት ነው። አንድ በቤተ ክርስቲያን ውስጥ አሁን እኮ ችግር የተነሳው መጀመሪያም እናንተ በኦሮምኛ መቀደስ ሲጀምሩና ምናምን እናንተ ምንድናችሁ የሚል ነገር አለ አይደለ? አይ ቲንክ እንደሚመስለኝ ቤተክርስቲያን እዛ ሲኖዶስ ውስጥ ያሉትም ሰዎች የአንድ ነው አካባቢ ሰዎች፣ የአንድ ቋንቋ ተናጋሪ ሰዎች እና የአንድ ዘር ሰዎች ይመስሉኛል እኔ። እንደዛ ከሆነ ደግሞ እንደዛ አይነት ሜንታሊቲ ድሮ ቤተክርስቲያን አይደለ እንደ መንግስትን እንትን ምትል የነበረው እስከ ኃይለ ስላሴ ድረስ እኮ ቤተክርስቲያን እኮ በኢትዮጵያ አስተዳደር ውስጥ እኮ ዳይሬክት እንትን ነበራት አልነበረም? እንደዛ እስከ ኃይለ ስላሴ ድረስ ዳይሬክት ግንኙነት ውስጥ እንትን ትል ነበር፣ እጇን ታስገባ ነበር። ይሄ እንደዚህ መሆን የለበትም፣ ይሄ እንደዚህ መሆን የለበትም ይባል ነበረ። ስለዚህ ያን ይባል የነበረው መጀመሪያ ደርግ ነው እንትን ያለው፣ ከዛም በኋላ መለስ ዜናዊ ነው፣ ኢህአዴግ ነው። ከዛም በኋላ ያንን ነገር ቤተክርስቲያን ሌላ ነገር ነው፣ መንግስት መዋቅር ሌላ ነገር ነው ብሎ ያለያያቸው እንደዛ ነው። ያ ሜንታሊቲ አሁንም እኔ ያለ ይመስለኛል። ሲኖዶሱ እምቢ ያለበት ዋናው ምክንያት እንደዛ አይነት ሜንታሊቲ ስላለ ይመስለኛል። ይህንን ያው ለህዝቡ ነው የምንተወው። ይሄና ይሄን ብለን ደግሞ እኛ ልንወስንበት አንችልም። ይሄ ደግሞ እነሱ ስህተት ናቸው እነኚህ ስህተት ናቸው ልንንም አንችልም፣ ግን ሀሳብ መስጠት ነው። እኔ ሀሳቤን በዚህ እቋጫለሁኝ። በጣም ነው የማመሰግነው ያ ስለጋበዝከኝ። ቴንክ ዩ ቬሪ ማች። የተለየ ሀሳብ ያለው ሰው ላስገባና በተለይ ቤተክርስቲያኑ አካባቢ እውቀት ያለው ሰው ያ በቤተክርስቲያኒቱ አካባቢ እውቀት ያለው ሰው እና ሊሆንም የሚገባ መለያየቷ ምንም ጥቅም አይኖረው። እኔ አልጠብቅም። በመግለጫዎች መሰጣጣት መፍትሄ ሊመጣ ይችላል፣ ግን ፌቨረብል መፍትሄ አይደለም። አይ ቲንክ ቤተክርስቲያኒቷ አንድም ሰው ይሁን ሁለት ሰው የሚጎዳ ነው የሚሆነው እና ከዚህ አንጻር ነው ሳይድ ሳን
ማይ ዲን ፈርስት ያስገባው ነው። አማን አግነስት ዩ ማለት ከሐሳብ አግነስት ከሆንክ እንደውም ልሰጥህ ይችል ነበር፣ ግን ኦልሬዲ ሌላ ሰው ያስገባው። ስልካችሁን ወደ እንትን አድርጉና አዲስ ሰላም ሰላም ብያለሁ። ሳይዳስን እያስገባው ነው። ሳይዳስን እያስገባው ነው። አዲንግ እያለ ነው ሳይዳስን። ማይ ደን ፈርስት አዳርጌ ምንም። ሄሎ ሰላም ሰላም አለይኩም። ሳይዳስን ፊት አይታየም፣ ድምጽም አይሰማም። ሳይዳስን ወይ ዘግተህ ተመልሰህ ግባ እንደገና፣ ምንም አይሰማም። ሳይዳስን ጥሩ ቦታ አይደለም ያለሁት። ሳይዳስን አሁንስ አይሰማም? ይሰማል፣ ፊትህ አይታይም። ቶሎ ቶሎ አውራ እስቲ። እኔ ፊቱን ደብቆ የሚያረሰው ብዙ አይመችም። አይሰማም ወይ? ዝጋ እና ተመልሰ ግባ። እስቲ ዝግ። እሺ እሺ፣ በቃ ዘግቼ ልመለስ። ማይ ዲን እስቲ እያስገባው ነው። መሬ ማይ ጋድ ልገባ ብዙ ጊዜ ነው የሞከርኩት። እንደምን አለ? ደህና ነህ? እግዚአብሔር ይመስገን። እየነዳ ግን እንዳታሳቅ። አቁሜያለሁ አቁሜያለሁ። ሴፍቲ ኢዝ ፈርስት ብለን አንተ ትቀድም። ስላላዞርኩት ነው መሰለኝ። አሁን አዞራለሁ። ጥሩ ቶፒክ ነው እያወራችሁ ያላችሁት። እኔ በነገራችን ላይ ብዙ ጊዜ ገብቼ አንተ ጋር መወያየት ፈልጌ ነበር ግን አልቻልኩም። ዛሬ ተገናኝተናል። መልካም። የምሰጠውን ፖይንት ነው ገብቷል። እኔ አም ሙስሊም ኤክስ ኦርቶዶክስ ኦራይት፣ ሁለቱንም አውቀዋለሁ ማለት ነው። ምን እንደሚደረግ ምን እንትን እንዳለው ማለት ነው። የቅድሙ ወንድሜ ከነ በፊት የገባው ልጅ የሚያውቀው ነገር የለውም። ስለ ክርስትናውም ስለ እስልምናው ያውቃል፣ ግን ስለ እስልምናውም ቢሆን እውነት እያወራ አይደለም። በእስልምና ሁሉ ነገር የሚሰጥ አረቢክ ነው፣ ግን ትርጉም ሁል ጊዜ ይሰጣል። አንደርስታንድ እንድታደረግ ማለት ነው። ቁጥባ ይባላል። ቁጥባ ማለት አንተ ምንድን ነው ሃይማኖት? ክርስቲያን ነህ? ክርስቲያን ነኝ። ፕሮቴስታንት ነኝ። ፕሮቴስታንት ነህ። ለምሳሌ ትምህርት ሲሰጥ ማለት ነው አስተማሪው መድረክ ላይ ሆኖ ሲያብራራ፣ ለምሳሌ መጽሐፍ ቅዱስ ሊጠቅስና ሲያብራራው ግን እንዲገባ በሚገባ ቋንቋ ያስተምርሃል። የትም ቢሆን ትማራለህ። ኦርቶዶክስ ላይ እንዴት መሰለ የሚደረገው ቅዳሴ የሚባል ነገር አለ። ያው እንደምታውቀው ይሄ እያሉ የሚቀድሱት ማለት ነው። ትሰማለህ? እሱ ሞስትሊ ግዕዝ ነው። ገብተዋል። ግን ሲያስተምሩ ዌርኤቨር ይጎ በቋንቋ ልክ መብራሪያ ሲሰጥ ትምህርት ሲሰጥ በቋንቋ ነው የሚሰጠው። ይሄ የትም ቦታ ቢሆን ማለት ነው። የትም ሀገር ቢሆን ነው። እኔ አዝ ሙስሊም ሰዎች ለምሳሌ ወሎ ላይ ሰዎች ተነስተው አላቅም ኢንቴንሽናቸውን ተነስተው ተሰባስበው መጥተው እንደዚህ ያለ ነገር አቋቁመናል ከአሁን በኋላ እንደዚህ እናደርጋለን ቢሉ እንትኑን አልጠበቁም ማለት ነው። የመጅሊስም ስነስርዓት አልጠበቁም ማለት ነው። መጅሊስም ሊጠይቁ የሚችሉት ነገር ቢኖር እንደዚህ እንደዚህ ያሉ ነገሮች ጎለዋል፣ እንደዚህ እንደዚህ ያሉ ነገሮች የሉም፣ እንዴት ነው ልናሟላ፣ እንዴት ነው ልትረዱን የምትችሉት ማለት ነው የሚገባቸው። ገባ? እና እነዚህ ከኦሮሞ አካባቢ የተነሱት ወንድሞቻችን መስመር ለቀዋል የምለው ለዚህ ነው። ገባ? ጥያቄ ካለ ሪሊ ለእምነታቸው ተጨንቀው ለህዝባቸው ተጨንቀው ከሆነ
ኦሬዲ ማዋቀሩ አለ ማዋቀሩን ነው መጠየቅ ያለባቸው ደባ ማዋቀሩን ዘለው ሌላ ቦታ ሊሄዱ አይችሉም ጥያቄ ካለ ማለት ነው ይሄ ነው እንግዲህ አሁን መፈታት የሚገባው ነገር ግን ሃይማኖት ከባን አሁን እኔ አዘ ሙስሊም ለኦርቶዶክስ ሃይማኖት ተከታዮች ራስን ሐሳብ በሰጥ ፌር አይደለም እና አንዳንድ ጊዜ ሙስሊሞች ገብተው ሊሰጡ የሚቀጡ ከሌለ ጥሩ አይደለም ገባባት ገባበት መልካም ይመስለኛል ማለት ነውና በኔ ባለኝ ቀጥ በሁለቱም ቸርች ሄጃለሁ እስከ 30 አመቴ ኦርቶዶክስ ቸርች ውስጥ ነበርኩኝ ከዛ በኋላ ግን አመ ሙስሊም ላለፉት 17 አመታት አመ ሙስሊም ኦኬ 16 አመታት ማለት ነው እና እስልምናው ላይ ምን እንደሚደረግ አቃለሁ ግን በእምነት የሚመጡ ነገሮች ያናድዱኛል በአኮርዲንግ ቱ የእምነቱ ትክክለኛ መመሪያ እንዲፈታ ግን ፈልጋለሁ አባ እና እስከዛሬም በእስልምና ጉዳይም ስንታገል ድምጻችን ስለማብለክ ስንታገል የነበረበት ጉዳይ ተዚህ ይላል ገባ በቃልቃ ስለገቡብን ነው ማለት ነው እንጂ ሃይማኖት እኮ ራስን ሃይማኖት እኮ ማቋቋም ይችላል ንቀሲስ እኮ የራሳቸውን ቤተክርስቲያን መክፈት ይችላሉ ግን ኦርቶዶክስ ኢትዮጵያ ኦርቶዶክስ ቤተክርስቲያን ብለው ኦርቶዶክስ ብለው ሊከፍቱ አይችሉም ገባ ያማዋቀራል ሌሎች ጋር ነው የሚጋጨው ገባ ግጭት ይፈጠራል መለያየት ይፈጠራልና ለዚህ ሀገር ምናስብ ከሆነ ብንወያይ ጥሩ ነው ማለት ነው እኔ ያለኝ ሐሳብ ይሄን ይመስላል ግን በሌላ ቀን ገብተን አንዳንድ ምንወያያቸው ነገሮች አሉ በጣም ኢንተረስትድ የሆነ ጉዳይ አለ አንተ ጋር መወያየት የምፈልገውና በውስጥ መስመር አናግረኝ ፕሮግራም አናግራለሁ እንት ነው አሁን አንተ ያነሳሳው very interesting ነው አንተ ራስህ ያነሳው አንደኛ ሁለቱም ሃይማኖት ማወቅህ በጣም ጠቃሚ ነው የሚሆነው ሁለተኛ ደግሞ በመዋቅሩን ተጠብቀው በመዋቅሩ መሰረት ችግሮችን እስከፈቱ እንደፈቱ ጠይቀዋል መገጫዎች ከመዋቅሩ ውጪ ነው የቀረበው የሚባል ነገር አለ ዘን ፋይናሊ ሰነዶሱ ውሳኔ ያስተላልፈዋል yes እና ንዝም ደግሞ አካላት መግለጫ ሰጥተዋል yes so ምንድነው የምትጠብቀው ከዚህ በኋላ ምንድነው ሊሆን የሚችል መስለህ አይ እኔ የምጠብቀው መነጋገርና መወያየት ቆንጆ ነገር ነው ገብቷል እነዚህ ሰዎችን ቀሲስ በላይ ለክፋት ነው በያላምንም ገባ ሁላችንም የተለያየ አስተሳሰብ አለን ሁሉ ጊዜ ግን ሐሳባችን ስናመጣ ሰዎች በተለየ መልኩ ሊያዩት ይችላሉ ገባ ግን ማሰብ የሚገባን በጥቅሉ መጀመሪያ ለቤተክርስቲያኗ ገባ ቤተክርስቲያኗ መፈስ የለባትም መለየት የለባትም ሁለተኛ ደግሞ አሁን ያለንበት ችግር ወቅት በኔ በኩል እኔ አብይ ደጋፊ ነኝ አብይ እስከ መጨረሻ ድረስ እቺን ሀገር መገንባት የሚባለው ጉዳይ እስክንገነባ ድረስ እዛ ቢቆይ ደስ ይለኛል በዛ ጉዳይ ላይ ደግፈዋለሁ አብይ ችግር የለውም ማለት አይደለም ግን አማራጫችን አብይ ነው ብዬ አምናለሁ በዚህ በኩል ገብቷል እንደገና ደግሞ አሁን ይሄ ችግር ባለበት ሰዓት የሃይማኖት ጉዳይ መጥፎ ነው ፖለቲካሊ አገር ይረብሻል ገብቷል አባባሌ ይሄ ነው የሚያስጨንቀኝ ማለት ነውና ምን ይሆናል ብዬ መሰለ ምን ቢሆን ደስ ይለኛል በኔ በኩል ማለት ነው ገባ ቀሲስ በላይ ትንሽ ቢረጋጉ ገባ የቤተክርስቲያን የበላይነት አሁን ቀድሞ እንደም ሲናገር ሰምቻለሁ ፓትሪያርኩ ወይንም ሲኖዶሱ ከሁሉም የተውጣጣ ነው እንዳውም በቁጥር ኦሮሞዎች የሚበልጥ ይመስለኛል ከትግሬዎች ተወላጆች አሉ አማራ ተወላጆች አሉ ግን ያው ዶሚኔት አድርጎ አማርኛ ለረጅም ጊዜ ሲነገር ስለነበር ብዙዎቹ አማርኛ ሲናገሩ እናያለን ግን ያው እንደምታየው ደግሞ አማርኛ የመጀመሪያ ቋንቋችን ስለሆነ ያው መግባባት ስላለብን ነው በአማርኛ የምንግባባው ቋንቋ አይደለም ዋን ነው ያው በእስልምና አንድ ነገር ልንገርህና ልጨርሰው ገባ እኛ በእስልምና አረቡ አረብኛው እንዳይለወጥ የሚፈልግበት ዋና ምክንያት ቁርአን አይተ ከሆነ ይተረጎማል ሲተረጎም ግን በግራ በኩል ያለው ሁሉ ግዜ አረብኛ ነው በግራ ፔጅ ያለው ማለት ነው በቀኝ ፔጅ ያለው ግን የዓለም ቋንቋዎች ሁሉ አሉ ገብቷል አባባሌ ለምንድን ነው የሚሆነው ብለህ ብታስብ ተተረጉመዋል ግን ትርጉም 100% ሁሉ ግዜ ሻርፕ ሊሆን አይችልም ዲ አንደርስታንድ ስህተት ስለሚፈጠር ስህተት እንዳይፈጠር የሚደረግበት ምክንያት ነው በአረብኛ ሁሉ ግዜ ስቲክ ምን እናደርገው ማለት ነው እንግዲህ አይ ዶንት ኖ እንግዲህ ክርስትና በእዝ ነው በያላምንም የክርስትና ሃይማኖት መነሻ ግን
በፓትሪያርኩና ለረጅም ጊዜ ኢትዮጵያስትም ክርስቲያን ኢትዮጵያ ኦርቶዶክስ ተገዛበት የነበረው ነገር ግን ይሄን ይመስላል። ድሮ የገዢ መደቦች መጨቆኛ መሳሪያ አርጋው ተዛዋት ነበር። ብዙ ለውጦች አሉ። አሁንም ቢሆን ፕሮግሬሲቭ ቢሆኑ ደስ ይለኛል። ግን እየተነጋገሩ ያገር ጉዳይ ያሰሰባቸው ቁጭ ብለው ይነጋገሩና መዋቅራቸውን ተብቀው ቢሰሩ ደስ ይለኛል። ያ ፍላጎት ማለት ነው። Thank you so much my dean. ወሳብ ላይ አቀረብከው እግዚአብሔር ይስጥልኝ። መልካም ስራ እየሰራ ነው። እንግዲህ ፈጣሪ አንተንም ይርዳ። እንግዲህ አሜን። Thank you በጣም እንነጋገራለን። በውስጥ እናወራለን። Thank you በጣም ዘክሩ። I think ወንድማችን በጣም ግሩም ሀሳብ ነው ያቀረበው። የተለየ ሀሳብ አለ የሚል ሰው ካለ እድል ስጥ። ያው እኛ እዚህ የእምነቱም ተከታዮች አይደለንም፣ ግን ሰላም፣ እርቅ፣ አንድነት ሊወጣ ተጠቃሚ ነን። በኦርቶዶክስ እምነት አንድነት ባለመፍረስ ተጠቃሚ ነን። እንደ ሀገር በሙስሊምም እንደዛው፣ በፕሮቴስታንቱም እያንዳንዱ ተቋም ኢትዮጵያ ውስጥ አይደለም እንደ ኦርቶዶክስ ታላቅ እድሜ ያስቆጠሩ ተቋማት ይቅርና ማንኛውም ተቋም ህልውናውን ጠብቆ ሲቆይ አልዘጋሁም። ማይዲን አልዘጋሁም። እኔ ደግሞ መዝጋት ይሰማል ድምፄ። ማይዲን አልዘጋሁም። ቤተክርስቲያን ረዥም እድሜ ያስቆጠረ ተቋም ነው። ስለዚህ አንድነቱ፣ ሰላሙ ተጠብቆ መቆየቱ ፋይዳው በጣም ትልቅ ነው። በጣም ትልቅ ነው። ሰው ብቻል መስተካከል ያለበት ስቲል በውስጥ ነው። እኔ ማምነው አንድ ተቋም በውስጥ ችግሮችን መፍታት መቻል አለበት። በእኔ እምነት የቤተ ክርስቲያኒቷ የመጨረሻው ታላቅ ክፍል ከወሰነ ያን ውሳኔ ተቀብሎ በውስጥ መታገል የተሻለ ነው የሚሆነው። በጣም ሊያ በጣም ፊዚብል የሆነ ጥያቄ አለ ከተባለም ማለት ነው። ከዚህ አንጻር በተቻለ አቅም ወደ ውስጥ ቢመለስ ከፖለቲካ ይጸዳል። አሁን በጣም ከፍተኛ የሆነ የፖለቲካ እጅ ይገባበታል። በዛም በዚህም ፖለቲከኞች እጃቸውን ያስገባሉ። ወደ መንግስት ፍርድ ቤቶች ሲሄዱ በቃ ጥሩ አይደለም። እንደዚያ ነገሮች በሂደት ያዳክማሉ። አሸንፋን ብትወጣ ቤተክርስቲያን ዋጋ ትከፍልበታለች። እነዚህም ወይ ተለይቶ ነው የሚወጡት፣ ወይ ደግሞ ወደ ቤተክርስቲያንቷ አድሚኒስትሬሽን ነው የሚገዙት፣ ወይ ደግሞ ቤተክርስቲያንቷ መዋቅር ልታስተካክል ነው ችለው፣ ወይ ደግሞ አላስተካክልም ብላ ልትቀጥል ነው ችለው። በሁለቱም ወይ ብቻ ዋጋ ያስከፍላል። የተሻለ ዋጋ ግን የሚከፍለው በውስጥ ሀንድል ማድረግ ሲቻል ተቋሙ ትልቅ ስኬት ነው የሚሆነው። የኦርቶዶክስ ስኬት ደግሞ እንደ አንድ ታላቅ የኢትዮጵያ ተቋም የሁላችንም ስኬት ነው። ምንም ጥያቄ የለው። ሰው ከዚህ አንጻር ነው እንትን የምለው ያ ሀገርና እምነት መለየት ሳይሆን፣ እኔ ብዙም ኢትዮጵያ ኦርቶዶክስ ሀገር ናት ማለት ሲባል እንዳለ ሁሉ ነገር ጠቅልሎ ለእሷ መስጠት አይመስለኝም። ግን ያው በተለይ ረዘም ያለ ጀኔሬሽን ትውልድን ያለፈ ተቋምም አይደለም ሃይማኖት ተቋም ይቅርና እዚህ ሀገር ድርጅት እንኳን ከተወሰነ ጊዜ በኋላ የሀገር ነው የሚሆነው፣ ሀገር ነው የሚሆነው፣ ፐብሊክ ነው የሚሆነው። ሶ ኦርቶዶክስ ደግሞ ለብዙ ታሪክ አለ፣ በበጎም ይሁን በመጥፎም ይሁን ሀገራዊ ሀብት ናት ማለት ነው። ማንን ኢንቫይት ላድርግ? ያ እኔ ሀገርና እምነት አንድ መሆን ብዙ የለበትም፣ እሱን ብዙ አልቀበልም። ግን ደግሞ ያ ማለት ቀላል ተጽዕኖ ያመጣል ማለት አይደለም። አሁን የሙስሊሞች አንድ አለመሆን መቸገራቸው ምንም አገሩ ሰላም አይሰጥም። ለዛ ነው መንግስትም ጣልቃ የሚያስገባው፣ ጣልቃ እጁን የሚገባው። ስለዚህ እንዳለ የኢትዮጵያ ኦርቶዶክስ ማለት ራሷ ኢትዮጵያ ናት ማለት ትክክል አይደለም። ኦርቶዶክስ ያልሆኑ ማአት ምእመናን ስላለው እኔንም ጨምሮ ማለት ነው። ያ ማለት ግን ማሳነስ አይደለም። እንደው ዝም ተብሎ ኦርቶዶክስ አንድ በቀተራ እንትን ናት ብትፈርስ አገር ምንም አትሆን የሚባል አይደለም። አንደኛ በጣም ታሪካዊ የሆነ ቁርኝት አለ። ቅድም ባላለፉት ዓመታት በኢትዮጵያ ቅርስ ውስጥ በኢትዮጵያ ቋንቋ በኢትዮጵያ ባህል ላይ በጣም ከፍተኛ በኢትዮጵያ ትምህርት ፊደል እነዚህ ነገሮች ሁሉ ከቤተክርስቲያን ተው በጣም የተጣበቁ ናቸው። ይህ የማይባል ተጽዕኖ አሳርፋለች። ወደኋላ ደን ስናስብ ማለት ነው ያን ያህል ተጽዕኖ ያሳረፈች አይደለም። ወደፊትም እንደዚ አይነት ተጽዕኖ ልታሳርፍ የምትልበት ድል የለም። አሁን ኮምፕሊትሊ ሃይማኖት ከመንግስት እየተለያየ ነው የሚሄደው፣ ወደፊትም እየተለያየ ነው የሚሄደው።
ግን ደግሞ እሷ ውስጥ አለመግባባት ሲፈጠር አገር ዝም ብላ ሰላም ናት ትኖራለች ማለትም ይህም የማይሆን ነገር ነው። እና ከዚህ አንጻር ነው የማየው። እስቲ የተለየ ሀሳብ ያለ ሰው ላስገባና ልሰናበት። በተቻለ መጠን ከሃይማኖታዊ ነገር የሚያውቅ እና ጥሩ የሚገነባ ሀሳብ አለኝ የሚል የመጨረሻ ሰው ሄርሜላ። ያ የኩራት ቀን እኮ በጣም ኮራኮራ ብለን ነው። እስቲ ሚሚን ላስገባ። ሚሚ ወተሽ ግቢ። እንትን አይለኝም አይቀበለኝም። ኩራኮራ ስናገር ዛሬ በኩራት ነው የጀመርኩት እኮ ጸባ። ያ ቫይረሶችን ማንሳት ነው። የኩራት ቀን ነው ዘናፈታ። ምን እዚህ የተበጣበጥ እንደ መኩራት ጥሩ ነው። ትንሽ ኮራ ብያለሁ። ለነገሩ ዛሬ ስልክም ሲደወል ያነሳው አልነበረም። በኩራት ማለት ነው። ዛሬ ስልክ ሲደወል አላነሳም፣ ቴክስት አልመልስም። እና ትያ ያ አገር አንድ አገር አንድ በአንድ ተቋም ብቻ ትፈርሳለች አትፈርስም፣ እሱ እንትን አይደለም። ችግር ግን ያመጣል ነው። ያ እኔም እስማማለሁ እኮ አሁን ኢትዮጵያ ዝም ብሎ አሁን ኦርቶዶክስ ስለፈረሰች ኢትዮጵያ ትፈርሳለች ወይ ሙስሊም ስለፈረሰ ኢትዮጵያ ይፈርሳል? አንደኛ አይፈርሱም። እነዚህ ሃይማኖት ተቋማት ሰው እስካለ ድረስ አይ ኦርቶዶክስ ማለት እኮ ምዕመናኖቹ ናቸው፣ ህንፃዎቹ ብቻ አይደሉም። ያ ማለት ግን ችግር አይፈጥርም ማለት አይደለም። አንዱ መዘንጋት የሌለበት ነገር ኦርቶዶክስ ከሌሎቹ የእምነት ተቋማት ትንሽ ላቅ ያለ እንትን ተጽዕኖ ነበራትም አላትም። በምዕመናን ቁጥር አይ ቲንክ በሀገር ደረጃ ያው እኛ ሀገር ሁሉ ነገር ስለማንስማማ እንጂ ቁጥር አንድ ነች። ሀያት የሲኖዶሱ ውሳኔ ሱፕሪም ነው። ሱፕሪም ውሳኔ ለእኔ የሚመስለኝ ኦርቶዶክስ ሆኖ ለመቀጠል ከታሰበ የኦርቶዶክስን የመጨረሻን ውሳኔ መቀበል ግዴታ ይመስለኛል። ያ ከዛ ውጪ በምን መልኩ ሊሆን እንደሚችል አላውቅም። እኔ የሚያስረዳኝ ሰው ካለ አላውቅም። የመጨረሻ ምንድን ነው? ሰበር ሰሚ ችሎት ጋር ደርሳችሁ እሱ ከፈረደባችሁ ምንድን ነው የምታደርጉት? እንግዲህ ፈጣሪ ጋር ብቻ ነው የምትማጸኑት። ሰው ልክ እንደዛ ነው። በቤተክርስቲያን ውስጥ የመጨረሻው አካል ከወሰነ ቀሪው ወደ ዓለም ፍርድ ቤት ነው ይዘ የምትሄደው። ወደ ዓለም ፍርድ ቤት ይዘ ስትሄድ ደግሞ የሃይማኖት ነገር ሲሆን በሃይማኖቱ መርህ መሰረት ነው የሚዳኘው። ሰው በቃ ተገንጥሎ ሌላ ቸርች መክፈት ነው የሚቻለው ማለት እኮ ነው። ኦርቶዶክስ ነው ለመቀጠል መቼም በአንድ ሀገር ሁለት ጳጳስ አይሾምም አይደለ? እዛው ስር በቅዱሱ ሲኖዶስ አንድ ሲኖዶስ ይኖራል ካልክ የሲኖዶሱን መታዘዝ አለብህ ማለት ነው። ሲኖዶሱ ደግሞ አይሆንም ብሎ ካዘዘ መቀበል አለብህ። ውስጡን መታገል ነው የምትችለው። ካልሆነ ሌላ ቸርች ልትከፍት ነው ማለት ነው። እኔ ቀሲስ ብላ ያላቸው አማራጭ ሁለት ብቻ ነው፣ ወይ መገዛት ለዚህኛው እና ውስጥ መታገል፣ ወይ ማሳመን እንደገና በሽማግሌም ይሁን ወይ በፍርድ ቤትም በምንም ብቻ ማሳመን ማሸነፍ፣ ካልሆነ ደግሞ መገንጠል። በቃ ሊትራሊ ሌላ ቸርች መክፈት ነው የሚችሉት። በዚህ ሂደት በዚያ መሀል ቅስናቸውም ልታነሳ ትችላለች ቤተክርስቲያኒቷ ማለት ነው። እኔ ከሙስሊሞች ይልቅ ሌላ ሰው ባስገባ ደስ ይለኝ ነበር፣ ብዙ ሁለት ሙስሊም ወንድሞችን ስላስገባው። በብዛት ደግሞ እናንተ ናችሁ የምትጠይቁኝ። ምናልባት ቸርች ሄደው ይሆናል፣ ኦርቶዶክሶች ቸርች ሄደው ይሆናል ዛሬ ሰው። ሌላ ለየት ያለ ሀሳብ ከሌለ ድጋሚ ሌላ ተመሳሳይ ሀሳብ። እስማኤል ፈጣሪ ነው የሚገዛው ሲኖዶስ አይደለም። ግን እምነቱ ስትከተል አንተ አሁን ከስም ዝም ብዬ ሳይ ሙስሊም ትመስላለህ። ሙስሊም ስትሆን ለሼኮች ለኢማሞች ትገዛለህ። ለነቢዩ መሐመድ በወቅቱ በነበሩ ጊዜ ይገዙ ነበር አይደለ? ትታዘዛለህ። ምድር አለቃ ማለት ነው። እኔ አሁን የማመልከው ቸርች ቤተክርስቲያን አለ። የዛ ቸርች ስገባ አንዱ የሚቀበለው የቸርቹን ህገ ደንብ ተቀብዬ ነው የሚገባው። እምነቱ ትክክል ነው ብዬ ነው የመጣሁት። እምነቱን ሲቀበል ሌላው ደግሞ አስተዳደራዊ ችግርም እቀበላለሁ። አስተዳደራዊ በደልም ካለ እቀበላለሁ። ውስጥ እታገላለሁ ለማስተካከል። አይ ማልፈታበት ደረጃ ከደረሰ ነው ያ ችግር ካልተፈታ እዛ መኖር የማልችል ከሆነ ያለኝ አማራጭ መውጣት ነው።
እንደዛ ነው እኔም ሰማኝ። ስለዚህ ኦርቶዶክስ ሆነህ መቀጠል ካለክ አድሚኒስትሬሽኑ መገዛት አለብህ፣ ማስተካከል ያለባቸው ነገሮች ውስጡን ማስተካከል አለብህ ነው። ከዛ ውጪ ግን የመጨረሻው ውሳኔ አልቀበልም ካም ክልል ምን እንደሆነ የምችለው ለምሳሌ እንደ ንግድ ድርጅት እኮ ነው። እዛ በቃ በሰው ቤት ውስጥ መቆየት አትችልም። ኦርቶዶክስ የኦርቶዶክስ ናት። የኦርቶዶክስ ደግሞ የመጨረሻው አካል ኦርቶዶክስን ወክሎ ፍርድ መንግስት የሚያውቀው ሲኖዶሱን ነው። ሶ ሲኖዶሱን አልቀበልም ካልክ ኦርቶዶክስ አይደለህም ማለት ሊትራሊ ሊትራሊ ይሄ ነው የሚታየ። ሶ ካልተቀበልክ ደግሞ ምን እንደምታደርገው ፈጣሪ ነው። ቤት ቁጭ ብሎ ማምለክ መጀመር ማለት ነው እኮ። የነሱን ህንፃ መጠቀም አትችልም። ፍርዛ ማተር ወንበር መንካት አትችልም። ህጉ አይፈቅድልህም። ወደ ፍርድ ቤት ከሄዱ በኋላ የእነሱን ስነስርዓት አልቀበልም ካልክ ውጣ ነው የምትባለው። ፖሊስ መጥቶ ያስወጣሃል ማለት ነው። ያስወጣሃል። ማህተም መጠቀም አትችልም። ህገ ወጥ ነው የሚሆነው። አንድ ቤተ ክርስቲያን በዛ ስም አንድ ነው ሊኖር የሚችለው ኢትዮጵያ ውስጥ። ሌላ ምልክትም አንድ ብቻ ነው። ልክ እንደ ንግድ ድርጅት ቁጠረው። ሸራተን አዲስ ብለህ ለመክፈት ሸራተን ማስፈቀድ አለብህ። ለሸራተን መክፈል አለብህ። ልክ ስናወርደው የሃይማኖትንም ነገር መንግስት ትሪት የሚያደርገው እንደዛ ነው። ኦርቶዶክስን እንደ አንድ ሰው ነው የሚያየው። በቃ እንደ ህጋዊ አካል ነው፣ ይመዘገባል፣ መብት አለው፣ ግዴታዎች አሉት እንደ ተቋም ማለት ነው። እና ስለዚህ ይከሳል ማለት ነው። ኦርቶዶክስ ትከሳለች ማለት ነው። በሴት ነው ለምትጠራው ቤተክርስቲያን ትከሳለች ማለት ነው። ከህጓ እወጣለሁ የምትል ከሆነ ትከሳለች ማለት ነው። የሲኖዶሱ ውሳኔ ህግ ነው የሚሆነው፣ የቤተክርስቲያን ህግ ነው የሚሆነው ማለት ነው። ችግሮች ካሉ እዛ ውስጥ ሆኖ መፍታቱ የተሻለ ነው የሚሆነው። ካልሆነ ግን ለቆ መውጣት ነው የሚሆነው። እኔያው ለቆ መውጣቱ ቤተክርስቲያን ሊጎዳት ይችላል በምዕመናን ደረጃ ወይ ደግሞ ኦሮሚያ አካባቢ አሁን እነዚህን ሰዎችም እነዚህን ቄስ በላይ የሚከተሉት ብዙ ሰዎች እንዳሉ ይታወቃል ማለት ነው። እነዚህንም ሰዎች ላለማጣት ትልልቅ ሰዎች አሉ እኛ ሀገር፣ መቼም እርቅ መውረድ አለበት ብዬ አስባለሁ። ትልልቅ ሰዎች ሀገር ሽማግሌዎች ገብተው ነገሮችንም አሁን ከመግለጫ መመለስና አሁንም ወደ ሲኖዶሱ መጥተው ተነጋግረው ቢፈቱ በጣም ጥሩ ይመስለኛል። አይ ቲንክ የተለየ ሀሳብ ያለው ሰው የለም። መልካም ቀን ይሁንላችሁ። በደንብ ኩሩ። የኩራት ቀን ነው ዛሬ እና ደግሞ የሚቀጥለው ዓመት ላይ አንድ ሀሳብ የማፈርም ቀን ይኖረናል። መቼም ይህን ሀሳቤን ተግባራዊ ለማድረግ መንግስት እንኳን ባያውጅ እኔ መጪ ዓመት አንድ የፍራት ቀን አንድ የመሸማቀቅ ቀን ገብቷችኋል። አሁን ራሱ የምናወራው ነገር የሚያሳፍር አይደለ? አንድ የመሸማቀቅ የማፈር ቀን በድህነታችን የምናፍርበት ቀን። ሀያት ስልክሽን አዙሪ ወይ ወደ ጎን አድርጊ እንትን አይደለ? ኦኬ አክሰፕት አድርጊ እየላኩ ነው። ሁሉ ህዝቡን ሳይሆን ሀያት ስልክሽን አላዞርሽም ወይም ደግሞ ሮቴሽን አለው አላረግሽም። ሮቴሽን አለው አድርግና ትሉ እኔ የሚመስለኝ ህዝቡን አይደለም ክሌም የምታደርገው። ህዝቡ ጥል ተፈጠረ ልንገር፣ እኔ ደቡብ ውስጥ የሆነውን ማለት ነው። የቤተ ክርስቲያኒቱን ሙሉ አድሚኒስትሬሽን አንቀበልም አሉ ማለት ነው። ተቀጥሮ የሚመጣውንም ፓስተር አንቀበልም አሉ። የቤተ ክርስቲያኒቷንም የአምልኮ ስርዓት አንቀበልም። ከዛ በኋላ ምንም አይነት አድሚኒስትሬሽን ከላይ አንቀበልም ስሉ ወደ ፍርድ ቤት ተኬደ ማለት ነው። ፍርድ ቤት ከሄዱ በኋላ ፍርድ ቤት ምንድን ያደረገው የራሱን መንግስት አዋጅ የመንግስትን አዋጅ ህገ መንግስት ገልጦ አይደለም የሚዳኘው፣ የቤተ ክርስቲያናችሁን የመተዳደሪያ ደንብ አምጡልኝ ነው። እሱን መተዳደሪያ ደንብ ከወሰደ በኋላ ገልጦ እንደዚያ ችግር ሲፈጠር ቤተ ክርስቲያኒቷን እንዴት ነው የምትፈታው ይላል። በዛ መሰረት ማንኛውም የቤተ ክርስቲያኒቷን አድሚኒስትሬሽን የመቀበል ግዴታ አለበት የበላይ አካል፣ በዚህኛው ኬስ ሲኖዶስ እንደሚባለው። በዛ መሰረት የቤተ ክርስቲያኒቷን ሄራርኪ ትጠብቃችሁ ከላይ የመጣውን ትእዛዝ እንድትቀበሉ የእናንተው መመሪያ ያዛል። ስለዚህ ትቀበላላችሁ አትቀበሉም ተባለ። አንቀበልም። አትቀበሉም። ሙሉ ህዝብ ነው የማይቀበለው፣ ቸርቹ ሙሉ ነው የማይቀበለው። እናንተ ማድረግ የምትችሉት ቤተ ክርስቲያኒቷን ለቃችሁ ውጡ ሆኖ የተባለ ካልተቀበላል የኳየር ልብስ እንኳን ሳይቀር የገዙትን ኪቦርድ ሳይቀር መሬቱን የገዛው ህዝቡ ነው፣ ኪቦርዱን የገዛው ህዝቡ ነው። ሁሉ ነገር ህዝብ ነው ያደረገው። ነገር ግን የተመዘገበው በአንድ ተቋም ስም ነው። ስለዚህ ኦርቶዶክስ ቤተክርስቲያን ወለጋ ያለችዋን ቤተክርስቲያን አስመዝግባለች። ንብረቱም ቆርቆሮውም ግቢውም
የኦርቶዶክስ ቤተክርስቲያን ባለቤትነቱ ማለት ነው። አስተላልፎ እስካልሰጣት ድረስ ማለት ነው። ሶ በህግ እዛ ቤተክርስቲያን ውስጥ ያለ ሰው እኔ አላቅም፣ የደቡብ ህግና የኦሮሚያ ህግ ወይም የፌዴራል ይለይ እንደሆነ አላቅም። እዛ ወለጋ ውስጥ ያሉ ቤተክርስቲያን ህዝብ በሙሉ እነቀስስን እንከተላለን አንቀበልም ካለ ምንድ ማድረግ የምችሉት ሌላ ቤተክርስቲያን ነው መስራት የምችሉት። ቤተክርስቲያንቷ ንብረትነቱ የኦርቶዶክስ ነው የምትሆነው ማለት ነው። ሰው ቁልፍ አስረክበው ይወጣሉ ማለት ነው። እኔ የማውቀው እሱን ነው። አይ ዶንት ኖው የህግ ባለሙያም አይደለሁም፣ ግን ህዝቡን አይደለም ክሌም የሚደረገው ተቋም ያስመዘገበው አሴት አለ። ይህን ያህል ቤተክርስቲያናት አሉኝ፣ ይህን ያህል አገልጋዮች አሉኝ፣ ይህን ያህል ምዕመን አለኝ ይላል። ከዛ ውስጥ በችግር ጊዜ ክሌም የሚያደርገው ንብረቱን ነው። ይሄ ነው የሚመስለኝ። በሉ እንግዲህ የተለየ ሀሳብ ከሌለ እንግዲህ እናያለን። አሁን በህግ እንደሚያሸንፉ ማሸነፍ አለማሸነፍ አለም፣ ግን የቤተክርስቲያን ነገር በህግ ባይሆን ነው ደስ የሚለኝ እኔ። አህመድ ሰብለ መናፍቅ አይባልም ወደፊት። ይሄ ራሱ ያስቀጣል። ኢትዮጵያ ውስጥ መናፍቅ ብሎ መሳደብ ያስቀጣል። አንዱ እኔ አሁን በምንድን ነው በእንትን ውስጥ እንዲገባ የምፈልገው ኦርቶዶክሶች መናፍቅ ብሎ እንዳይሰብኩ ነው። መናፍቅ አይባልም። አንዱ ምንድን ነው ይሄ ምን ንግግር ነው የሚባለው? መናፍቅ እሱ ሁለተኛ ቃል እንዳትጠቀሙ። እዚህ ሀገር አሁን መናፍቅ ብትሉኝ ይከሳቸዋለሁ። ምክንያቱም እዚህ ሀገር ሰው አይነካማ እና ኢትዮጵያ ውስጥ ራሱ የህግ በሂደት መቀየር አለበት። ኦርቶዶክስ በተለይ ይህችን ነገር ብታስቧት ጥሩ ነው። መናፍቅ አይባልም። የጥላቻ ንግግር፣ ያ የጥላቻ ንግግር ውስጥ አንዱ መወገድ አለበት። ሰብለ የአንቺ ሃይማኖት እንዲከበር እንደምትፈልግ ሁሉ የሌላንም ሃይማኖት አክብር። አንደኛ ክርስቲያን ራሱ መናፍቅ ብሎ አይሳደብም። መናፍቅ ሌላ ነገር ነው። መናፍቅ ማለት ምንድን ነው? ሞራ ምናምን የሚገልጡ ናቸው አይደል? እንደ ይሄ ጠንቋይ፣ መተተኛ ምናምን፣ ደብተራ ምናምን መናፍቅ የሚባለው። እንደ መናፍቅ ወደ ጴንጤ እንዴት እንደመጣ አላውቅም። ጴንጤ አካባቢ እንደ መናፍቅነት በጣም ሩቅ ነው። አንጠራቁል ትናንል ደብተራን ገልጥ ሞራ እናነብ ነገር እኛ እኮ በቃ ባይብሉ አለች 66ቷን ይዘን ነው ችንችን ነው እንለው እና ትንሽ ከመናፍቅነት ጋር የሚያገናኘን እኔ መስመር አይታየኝም። ዛሬ እንደው ሮዛ እንዴት ይባላል? መናፍቅ እንዴት ይባላል? እንደው ክርስቲያኑ ሲታስብ ራሱ አንዱ ከአፍ ይወጣል እንደዚህ አይነት ክርስትናና ስድብ አብሮ ይላል። ምን ያሁን ሰው መድረክ ላይ ቆመ መናፍቃ ምናምን ብሎ ሲሳበቅ ሸምቅቅ ነው የሚያደርገኝ ማለት ነው። አይባል ሙናፊቅ ነው የሚባለው። አህመድ ስልክን አላዞርክም ወይ ደግሞ ሮቴሽን ያለው አላረክም? ብዙ ጊዜ ሞክር ያለው እና መናፍቅ የምትለዋን ቃል ወደፊት በኢትዮጵያ ህገ መንግስት ውስጥ መካተት አለበት። የአካሉ እኛም ስም አውጥተን አሁን ከሃዲ ማለት ነው መናፍቅ። ማን ነው ከሃዲ? በማን መስፈርት ነው ከሃዲ? ከሃዲ የለም እኮ ኢትዮጵያ ውስጥ ከሃዲ የለም። አንቺ ያላመንሽውን ያላመነ ነው እንጂ አንቺ አሁን ማርያም ታማልዳለች ብለሽ ስታምኚ ለእኔ ከሃዲ ነሽ ማለት ነው። ግን መናፍቅ አልልሽም። ለአንቺ ደግሞ እኔ ከሃዲ ነኝ፣ መናፍቅ አትለኝም። አዲሱ እሺ። እና አዲሱ መናዬ ሰው መናፍቅ የሚለው ቃል እንደውም አወራለሁ በዚህ ነገር ላይ በደንብ ላወራ እፈልጋለሁ ወደፊት። ኤልያስ ሀጂ ገመዳ መናፍቋን ለመኖርም ጥሩ አሁን ያሁን ጓደኞች ጓደኛው ነው ኦርቶዶክስ አንተ መናፍቅ ብለኝ እንዴት ደስ ይለኛል። ወዳጅነት ይፈጥራል፣ ለመነጋገር ይመቻል። መናፍቅ ብለ እስቲ አንተ መናፍቅ ናና እስቲ ስለ ሃይማኖት እናውራ ብትይ እንዴት አድርገን ላውራ የምችለው? መጀመሪያ ነገር ሰድበ ጀምረ ማለት ነው አንተ መናፍቅ ብለ እኔ አሁን አንድ ኦርቶዶክስ ተነስችል ጸያፍ ቃል ተናግሬ አይቻልም።
ዛሬ አስገባን የምትሉ ሰዎች በሙሉ እንትኑን ምንድን ነው ሮቴሽኑን ሳታስተካክሉ ነው አስገባ የምትሉት። እና እባካችሁ መናፍቅ አትበሉን፣ ነውር ነው። መናፍቅ አይባልም። በብሔር ብሔረሰቦችን መከባበር እንዳለብን ሁሉ ሃይማኖቶችን መከባበር አለብን። እኔ ብዙ ጊዜ እንደዚያን ነገሮች እየቀነሱ ናቸው አሁን እግዚአብሔር ይመስገን። በየመድረኩም እንደ ድሮ አይደለም። ድሮ እኮ እኔ አንዳንዴ ኢትዮጵያ እያለሁ እንትን እላለሁ ታክሲ መጠበቁም ስለሚሰለቸኝ ኦርቶዶክስ ቤተክርስቲያን አንዳንዴ በጣም አሪፍ አሪፍ ስብከቶች ይሰበካሉ እና እገባለሁ። ዮሴፍ እገባለሁ። ዮሴፍ ሳይደርስ ደግሞ የቱ ጋር ነበር? ይሄ በአቦ ሳሪስ መንገድ ላይ ያለ ቤተክርስቲያን እዛ እገባለሁ። ዮሴፍ በብዛት እገባለሁ እና አንዳንድ ቀን ጥሩ ስብከት ሰማና አንዳንድ ቀን ደግሞ አንዳንድ ቄሶች፣ በተለይ ድሮዎቹ ትልልቆቹ ወጣቶቹ በደንብ ነው ሲሰብኩ በደንብ ነው የሚሰብኩት፣ ያውቃሉ፣ የዘመኑን አማርኛ ይጠቀማሉ ምናምን። ትልልቆቹ ግን ሲጀምሩ እናንተ መናፍቃን ምናምን ስሉ ብዬ በቃ ታክሲን ጠብቄ ልሂድ ብዬ ቃንና ምናምን ብለው ሲጀምሩ እንዴት አድርገህ ትሰማለህ? አንድ መጽሐፍ ቅዱስ እየሰማ መናፍቃን፣ የእምነት ልዩነት ነው። በቃ የመዳን መንገድ ልዩነት ነው። እኔ በኢየሱስ ብቻ ነው ብዬ አምናለሁ፣ አንቺ ደግሞ ማርያም ታማልች። ያ ነው ልዩነቱ። ሰው ለአንዱ የአንዱን እምነት የማይከተል ነው የሚባለው፣ ከሃዲ መናፊቅ አይባልም። አንደኛ ሃይማኖታዊ ቋንቋም አይመስለኝም። ሀያት ስልኩን አዙረሽ መጀመሪያ ሮቴሽን አለው አድርግና፣ ሁለተኛ ደግሞ እንደዚህ ወደ ጎን አዙሪ። ሜይ ቢ አባ ሰላም ነው።